سلام تينا ستلن تمركاتو تشاچن يداغو ويتاچن جمروال بزارو يداغو ويتاچن بتلي تكرت عرقن ويت يمنا درقو بسندوش مارقا قطنا اندزيوم بسند عيازوش لي انو تكرت عرقن ويت يمنا درقو بسلي من قريش انقرا قابزنا لاتو داغتو كمبي سندوش مارقا قطنا مزقبا قل قلوتو وانا داركتر ناسشو كاساتشو قا قويتانا درقالن بنان تبوكول بتلي كسندوش عقل قلوت قار تايزو يميكت مواتشون ችግሮች ምን እንችላል ወይም በጎ ነገሮች ያነሳችሁ ውይይት ማድረግ እንችላለን በ0127 042235 ጥያቄዎቻችሁን እንደዚሁ ማሳብ አስተያየት ማንሳብ ትችላላችሁ እንዴት መስከን እንዳለ የእናንተን ሐሳብና አስተያየት እንደዚሁም ጥያቄዎችን ያስተናግድኩ አብራችሁ ቆይታ አድርጋለሁ አብራችሁ ሁኑ መልካም እንኳን ደህና መጡ እንኳን አቆያችሁ ዛሬ ውይይት እናደርገው እንግዲህ በተለይ በተቋሙ ማለት ነው የሰነዶች ማረጋገጫ እና ምዝገባ አገልግሎት በተለይ በ2015 ምን አይነት ስራዎችን ሲያከናውን ነበር የታዩ ችግሮችስ ምንድናቸው ቀጣይስ ሊስተካከሉ የሚገባቸው ጉዳዮች ምንድናቸው የሚሉ ሐሳቦች ላይ ትኩረት አድርገን ውይይት እናደርጋለን እንደምንነሻችን ግን እንዶ አጠቃላይ አገልግሎቱ የሚሰጣቸውን አገልግሎት ምንድናቸው ከሚሉን እናሳና እንደ ውይይታችን ቀጥላለን እሺ አመሰግናለሁ ሰነዶች ማረጋገጫ እና ምዝገባ አገልግሎት አዋጅ ቁጥር 922/2008 እና ደንብ ቁጥር 379/2008 መሰረት የተለያዩ ተግባራት ተሰጥቶት ያንን ስራ እየሰራ ይገኛል እንደምታውቀው ሰነድ በባህሪው ከሰው ህይወት ጋር የተገናኘ ነው ሰነዶች በአግባቡ በሚረጋገጡበት ጊዜ ያንድ አገሪቱ ኢኮኖሚ ላይ ትልቅ ኢምፓክት ፖዚቲቭ ኢምፓክት አለው በፍቲ ስርዓትም ላይ ያለው ፋይዳ በጣም ትልቅ ነው በዚህ ልክ ሰነዶች ደግሞ በአግባቡ በማይረጋገጡበት ጊዜ በአገሪቱ ኢኮኖሚ በአገሪቱ ኢንቨስትመንት እንዲሁም ፍቲ ስርዓቱ ላይ ትልቅ ተግዳሮት የሚፈጥር ነገር ነው ይሄን በዚህ ልክ ኮሚትመንት ውስጥ ገብተን በአግባቡ ሰነዶችን የማረጋገጥ ስራ እየሰራን እንገኛለን ይሄ ተቋም እንደሚታወቀው አዋጅ ቁጥር 334/1999 ላይ የተቋቋመ ነው ያኔ ሲቋቋም አዲስ አበባ ከተማ አስተዳደር ስር ጽፈት ቤት ሆኖ ነው የተቋቋመው ከዚህ በኋላ አዋጅ ቁጥር 344/1997 ላይ የፌደራል ተቋም ሆኖ በፍትህ ሚኒስቴር ስር ነው የተደራጀው ከዛሬ 20 አመት ጀምሮ እንደ ተቋም የተለያየ ስራ እየሰራ ይገኛል ከዚህ በፊት ተቋም ላይ ያው እንደምታውቀው ሰነዶች አያያዝም ይሁን ሰነዶች የሚረጋገጡበት መንገድ ከፍተኛ ችግሮች የነበሩበት ነው አብነት ማንሳት ይቻላልና ሰዎች ወይ ደግሞ ተገልጋዮች ከምሽቱ 10 ሰዓት መጥቶ ወረፋ የሚይዙበት ተቋም ነው እንደዛም ሆኖ በቀን 30 እስከ 40 የሚሆኑ ጉዳዮችን ብቻ ነው የሚያረጋግጥ የነበረው ይሄ ብቻ አይደለም ረጅም ሰልፍ አለ ከዚህ በተጨማሪ ደግሞ የተረጋገጡ ሰነዶችን ሰዎች ተገልጋዮች ፈልጎ ማግኘት ወራትን ሊጠይቅ ይችላል ማለት ነው በእንደዚህ አይነት ሁኔታ የነበረ ተቋም ከጊዜ ወደ ጊዜ እየዘመነ የተለያዩ አሰራሮቹን ቴክኖሎጂዎችን በመጠቀም አሰራሩን እያዘመነ መጥቷል በአሁኑ ሰዓት አገልግሎታችን በጣም ብዙ ጉዳዮችን ከ40 በላይ የሆኑ ጉዳዮችን አረጋግጦ የመመዝገብ ስራ ይሰራል ለምሳሌ ሰፊ ቦታ በእኛ ተቋም ላይ ከሚወስዱ አገልግሎቶች መካከል የውክልና ሰነዶቹን ማረጋገጥና መመዝገብ የተለያዩ ኑዛዜዎቹን የትርጉም ሰነዶቹን የቃለ ማላ ሰነዶቹን ማረጋገጥና መመዝገብ ትልቅ ፖርሽን ይዛል ከዚህ በተጨማሪ የማይንቀሳቀሱና የሚንቀሳቀሱ ንብረቶቹን የሚተላለፉበት ሂደት ጋር ተያይዞ ያሉ ሰነዶች ምናልባት የሽያጭ ሰነድ ሊሆን ይችላል የስጦታ ሰነድ ሊሆን ይችላል እነኚህ ሰነዶች በእኛ አገልግሎት በኩል ይረጋገጣሉ ይመዘገባሉ አስፈላጊ ሆኖ በሚገኝበት ጊዜ ወይ ደግሞ ከተገልጋይ ጥያቄ በሚቀርብበት ጊዜ ለሚመለከተው አካል የሚሰጡ ናቸው የሚሆኑት ከዚህ በተጨማሪ ልዩ ልዩ ውሎች አሉ ለምሳሌ የብድር ውሎቹን ማንሳት ይችላል ከተለያዩ ባንኮች እና አበዳሪ ተቋማት ሰዎች ብድር ይወስዳሉ እነኚህ ብድር ውሎች በእኛ ነው የሚረጋገጡት ከዚህ በተጨማሪ የንግድ ማህበራት
መመስረቻ ጽሑፋቸው እና ቃለ ጉባኤያቸው በእኛ ተቋም በኩል ነው ተረጋግጦ የሚመዘገቡት። ከዚህም በተጨማሪ ልዩ ልዩ የምዝገባ አገልግሎቶችን እንሰጣለን። ለምሳሌ የጠበቃ ፍቃድ፣ አንድ ጠበቃ በፊት ሚኒስተር በኩል ፍቃድ ከወሰደ በኋላ እኛ ተቋም መጥቶ ይመዘገባል። ትርጉም አገልግሎት የሚሰጡ ሰዎች ፍቃዳቸውን የሚያስመዘግቡት በእኛ ተቋም ነው። በአጠቃላይ ከ40 በላይ የሆኑ አገልግሎቶችን ይሰጣል። እነኚህን አገልግሎቶች ደግሞ በቴክኖሎጂ በተደገፈ መንገድ አገልግሎት ይሰጣል። ከዚህም የተነሳ ከዚህ በፊት የነበሩ የሰነድ አያያዝ ጋር ያሉ ችግሮችን በዋናነት እየፈታ ያለ ተቋም ነው ብሎ መውሰድ ይቻላል። በተለይ እነዚህ አገልግሎቶችን ስትሰጡ ምን ያክል አሁን የዜጎችን ፍላጎት በተለይ በብስፋት እንግዲህ የተሰራ ያለው በፌደራል ተቋም ስለሆነ በአዲስ አበባ ነው እና አገልግሎቶቹ ምን ያክል ተደራሽ ናቸው? በተለይ ካለው ፍላጎት አንጻር ያለው ተደራሽነት ምን ይመስላል? አገልግሎት አሰጣጡ ምን ይመስላል? አመሰግናለሁ። ከዚህ ጉዳይ ጋር ተያይዞ የአገልግሎት ተደራሽነት የፌደራል ሰነዶች ማረጋገጫና ምዝገባ አገልግሎት አዲስ አበባ ከተማ ላይ 14 የሚሆኑ ቅርንጫፍ ጽህፈት ቤቶች አሉ። ከዚህ በተጨማሪ ድሬዳዋ ላይ አንድ ብራንች አለ። አሁን ተጨማሪ አንድ አውትሌት ጨምረናል፣ ሁለት ሆኗል። ክልሎች ላይም እንደዚህ አይነት ስራ እየጀመርን እንገኛለን። ለምሳሌ ሀረሪ ብሔራዊ ክልል ላይ መንግስት ላይ ይሄ አገልግሎት ተጀምሯል። ከዚህ ጋር ተያይዞ ይሄ አገልግሎታችን ተደራሽ ነው ወይ የአዲስ አበባ ከተማ ህዝብ የሚሆን ድሬዳዋ ብሎ ብለን ስንጠይቅ ከዚህ ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ። ለምሳሌ ተደራሽ ለመሆን ተቋሙ ምንድነው የሰራው የሚለው ነገር ባነሳ፣ አንደኛ ተቋሙ አሁን በአሁኑ ጊዜ ኦንላይን ሲስተም ነው የሚጠቀሙ፣ ዳሪ ሲስተም ይባላል። ይሄ ሲስተም ኦንላይን እንዲሆን አድርጓል። ስለዚህ አገልግሎት የሚፈልግ ተገልጋይ ኦንላይን ላይ ገብቶ አገልግሎቱን መውሰድ ይችላል ማለት ነው። ዋና ዋና የሚሆኑ ጉዳዮችን ኦንላይን ከመዘገበ በኋላ ዳሪ ሲስተም ቁጥር ጀነሬት ያደርጋል። ያንን ቁጥር ይዞ ወደ ኦፊሰሮቻችን መጥቶ አገልግሎት እየወሰደ ይገኛል። ይሄ ከተደራሽነት አንጻር ብዙ ሰው አገልግሎታችን እንዲጠቀሙ ከማድረግ አንጻር ትልቅ ሚና ተጫውቷል። ከዚህ በተጨማሪ አዲስ አበባ ከተማ ላይ 14 የሚሆኑ ቅርንጫፍ ጽህፈት ቤቶች በየወረዳው በየክፍለ ከተማው አማካይ በሆኑ ቦታዎች የመክፈት ስራ እየተሰራ ይገኛል። ከዚህ ጋር ተያይዞ ችግሩን ፈቷል ወይ በቂ ነው ወይ ብለን ተደራሽነት ችግር ፈተናል ወይ ብለን ጠይቀን እንደሆነ ከፍተኛ የሆኑ ችግሮቹን አሁንም እያየን እንገኛለን። ለምሳሌ እኛ ተቋም ላይ ወረፋዎቹን እናያለን። ስቲል እንደ በፊቱ ባይሆንም ግን ደግሞ ወረፋዎች ይኖራሉ። ይሄ ወረፋ መኖር አለበት ብለን እንደ ተቋም አናምንም። የኛ ቤት አገልግሎት በባህሪው ጊዜ የማይሰጡ ናቸው። በጣም አርጀንሲ ያላቸው ሰዎች በተለያዩ ጉዳይ ላይ ሆኖ ሰነዶች ማረጋገጫ ሄጄ አገልግሎት ወስጄ ይመጣለሁ ብሎ ነው የሚመጣው። ለምሳሌ አንድ ኩላሊት የታመመ ሰው እንግዲህ ኩላሊት ከጓደኛው ከቤተሰቦቹ በሚቀበልበት ጊዜ ዲክላሬሽን ኦፍ ኮንሰንት በእኛ ነው የሚረጋገጠው። ስለዚህ የታመመ ሰው ነው፣ ወደ ውጭ ሀገር ሊሄድ ነው፣ ወደ ሕክምና ሊሄድ ነው፣ ጊዜ የለውም ወይ ቲኬት ቆርጦ ሊሆን ይችላል። አንዳንድ ትራንዛክሽኖች አሉ። ለምሳሌ እኛ ጋር ሲመጡ ሽያጭ ከሆነ ጉዳዩ መጀመሪያ ቀብድ ከፍለው ሌላ ገንዘብ ወስዶ ወይ ውጭ ሀገር ሊሄድ ነው ወይ ወደ ተለያየ ቦታ ሊሄድ ነው የሚመጣው። ሶ አንዱ የእኛ ተቋም ዋናው ዓላማ ለተገልጋዮቻችን ቀጠሮ አልባ አገልግሎት እንሰጣለን። በቃ መጥቶ ሰዎች አገልግሎት ይዞ እንዲሄዱ ለማድረግ ብለን እየሰራን እንገኛለን። ግን ስቲል ወረፋዎች አሉ። ሶ ከዚህ ጋር ተያይዞ ተጨማሪ ቅርንጫፍ ጽህፈት ቤቶቹን መክፈትን እንደ አንድ አማራጭ ይዘናል። ዘንድሮ አዲስ አበባ ከተማ ላይ ሁለት ተጨማሪ ልዩ አገልግሎት መስጫ ማዕከላትን ለመክፈት እየሰራን እንገኛለን። ይሄ ፕሪሚየም የሆነ ሰርቪስ የምንሰጥበት ወይ ደግሞ ሞዴል አገልግሎት የምንሰጥበት ከዚህ ጋም ተያይዞ አሁን ባሉ ብራንቾች ላይ ያለ የተገልጋይ ሰልፍ ክራውድነስ ለመቀነስ ታስቦ እየተሰራ ይገኛል። መካከለኛ ዘመን እቅድም ስናቅድ እንደ ተቋም የሶስት ዓመት 2018 ላይ የሚፈጸመውን እቅድ ላይም አራት ተጨማሪ ብራንቾቹን ለመጨመር አስበናል። ይሄ አንደኛው ከተደራሽነት ጋር ያለውን ችግር ለመፍታት እየሰራን ያለ ነው ስራ ብሎ መውሰድ ይቻላል። ሌላኛው አሁንም ሰልፍ እያለ
ምሳሳት ይደርሳል ሁለት ተኩል መንግስት አራተኛ ሲቪል ሰርቪስ መተራረድ ደንብ ላይ የሚተራደር ተቋም ስለሆነ 6 ተኩል ላይ ለምሳ ይወጣል ዘርሳባ እኔ ከተመለከትኩት አንዱ ክፍተት በየማስበው እሱ ነው እሱና ስለዚህ ሳልፍ ይያለ ለምሳ ይወጣሉ ስለዚህ ምን ያሰብን ነው ይሄን የምሳ ሰዓት አግልግሎት ለመጀመር አሁን ጥናት ጀምረናል ስለዚህ ሳልፍ ላይ ያሉ ሰዎችን የሚያስተናግዱበት ይሄ አንድ ሰዓት አቋርጠን ምሳ ወተን ሲንገባ በነበረው ሳልፍ ላይ ረጅም ሆኖ ነው የሚጣበቀውና በጣም አሰለች ነው የሚሆነው ያ እንዳይሆን ከባለሙያዎቻችን ጋር ከተቋሙ አመራሮች ጋር እየተነጋገረን እንገኛለን በቅርቡ ይሄን ጥናት ስናጠናቅቅ ፌደራል ሰነዶች ማረጋገጫና ምዝገባ አግልግሎት መሳሳትን አግልግሎት ላይ ይሆናል ማለት ነው ይሄ አንዱ ከተደራሽነት ጋር ያለውን ችግር ለመፍታት እየሰራን ያለነው ስራ ነው ሌላኛው ተደራሽነት ጋር መነሳት አለበት ቢዬ ማስበው ይሄ አግልግሎት ክልሎችም ጋር መሰጠት መቻል አለበት ክልሎች ላይ ይሄ አግልግሎት ማኑዋል ይሰጣል ከዛም የተነሳ ወደኛ ጋር ከክልል የሚመጡ የውክልና ዶክመንት የተለያዩ የሽያጭ ዶክመንቶች አሉ እነኚህ ዶክመንቶች ጀኑን ናቸው ወይ ትክክልም ከዛ ተቋም የተሰጡ ናቸው ወይስ ፎርጀሪ ናቸው የሚለው ነገር ለመለየት በጣም አዳጋች ሆኗል ስለዚህ የኛ ኦፊሰር ወዝዶ ወደ የክልል መደወል አለበት አንዳንድ ጊዜ ክልል ላይ ስልክ አይነሳም ወይ ስልካቸው አይሰራም ወይ ስልካቸው አይታወቅም ወይ የሚታወቁ ሰዎች በአንድም በሌላ ምክንያት ያንን ቢሮ ለቀዋል ከዚህ ጋር ተያይዞ በጣም እንቸገራለን ጄኑን ዶክመንት ይዘው የመጡ ሰዎችን ጥርጣሬ በሚፈጠርበት ጊዜ ዘቦሎ ማመላለስ ይሆናል አሊያም ደግሞ ሐሰተኛ ዶክመንት የያዙ ሰዎችንም ማገልገል ነው የሚሆነው ይሄን ከክልል ፍትህ ቢሮ አመራሮች ጋር በቅርበት እየሰራ ነው ይሄን ችግር ለመፍታት ግን ስርነቀል የሆነ ለውጥ ለማምጣት ከተፈለገ ክልሎች በመረጃ ቋት ከኛ ጋር መገናኘት መቻል አለባቸው ይያስባሉ ለምሳሌ ተቀላይ እንደ ሀገር ለማድረግ ስለዚህ አዋጅ ቁጥር 922 ህዝባር 2008 ለኛ ተቋም ከተሰጡ ተግባራት መካከል አንድ ወጥ ሀገራዊ የመረጃ ቋት መፍጠር ነው አንድ ወጥ ሀገራዊ የመረጃ ቋት ለመፍጠር ደግሞ ክልሎቹን ወይ ደግሞ የተለያዩ አካባቢዎች ላይ የሚሰጡ አገልግሎቶቹን ኮኔክት ማድረግን ይጠይቃል ማለት ነው ስለዚህ እነኚህ ስራዎቹን በአግባቡ ስንሰራ ተደራሽነታችን ሙሉ ይሆናል አሁን ባለው ተጨባጭ ሁኔታ የተሻሉ ነገሮች አሉ ግን ደግሞ ሙሉ ነው ብሎ መውሰድ አስቸጋሪ ነው በተለኛውን እንዳሉኝ የተደራሽነት ጉዳይን ስናነሳ አንዱ ለብልሹ አሰራር ምን እንዳይጋለጥ አሁን በሌሎች ተቋማትም በአንዳንድ ተቋማትም እንደምንመለከተው በተለይ ከሰልፍ ጋር በተያዘ ሰልፍ በማስጠበቅ እንደዚሁ ለብልሹ አሰራር እንዳይጋለጥ በራሱ ሌሎች አማራጮችን ቴክኖሎጂም ጨምሮ ያሉ አሰራሮችንም ለያሉ ነገሮች ካሉ እሱን ብናነሳው ጥሩ ነው ቁጥጥሩን በራሱ የምትቆጣጠሩበት መንገድ ወደዛ ብልሹ አሰራር እንዳይገባ በምን መልኩ ነው የምትቆጣጠሩት እንዳልከው እንደዚህ አይነት ነገሮች ይፈጠራሉ የኛ ተቋም እንግዲህ በጣም ብዙ ባለ ጉዳዮችን በቀን ከሚያስተናግዱ ተቋማት መካከለ አንዱ ነው በአንድ ቀን አቨሬጅ ከ 215 አፈጻጸም አይተን እንደሆነ 1.5 ሚሊዮን በላይ ተገልጋዮችን ያስተናገድ ነው ይሄ በቀን አቨሬጅ 6000 ሰው መጥቶ አግልግሎት ይወስዳሉ በአዲስ አበባና በድሬዳዋ ብቻ ድሬዳዋና አዲስ አበባ ብቻ ይሄ በጣም ብዙ ቁጥር ነው ስለዚህ ከዚህ ጋር ተያይዞ ሊፈጠሩ የሚችሉ ከአግልግሎት አሰጣጥ ጋር ተያይዞ ያሉ ችግሮቹን ለማስተካከል ሁነኛ መፍትሄ ብለን ምንወስደው እንደ ተቋም ቴክኖሎጂ አሰራሩን ማጠናከር ነው ብለን እንወስዳለን ይሄ ቴክኖሎጂ ባይዘ ብዙ ችግሮቹን ፈቷል አሁንም ከዚህ ጋር ተያይዞ ተደራሽነቱን በመጨመር አግልግሎቱ ደረጃውን እንዲጨምር ያው እንደምታውቀው ቴክኖሎጂ በራሱ ተራማጅ ነው ዛሬ በጣም የተሻለ ነው ብለ የጀመርከው አሰራር ነገ ወይ ደግሞ ከዛ በኋላ ጊዜ በሄደ ባለፈ ቁጥር ወደ ኋላ እየቀረ ነው የሚመጣውና በየጊዜው ባለው ላይ መደመርን ይጠይቃል ማለት ነው ማዘመንን ይጠይቃል ማለት ነው ስለዚህ እነኚህ ጉዳዮችን በአግባቡ በመያዝ ችግሮቹን መፍታትን ይጠይቃል ለምሳሌ ቀደም ሳልፍ ጋር ተያይዞ ያሉ ነገሮችን አንስተናል አንዱ 2015 ላይ አግሬሲቭሊ ሰርተን ፈተናል ብዬ ማስበው አግልግሎት ከወሰዱ በኋላ ተገልጋዮቻችን የሚከፍሉት የአግልግሎት ክፍያ አለ ይህን ክፍያ ለመክፈል ማኑዋል ስለነበረ አግልግሎቱ ገንዘብ ይዞ ካሸሪዎች ጋር ረጅም ሰልፎች አሉ
ይሄን ሳልፍ ለማጥፋት ምንድነው ያረግነው ክፍያዎቹን ሙሉ በሙሉ 100% ኢፔመንት አርገናል ወይ ደግሞ ኤሌክትሮኒክስ ፔመንት አርገናል ስለዚህ ከካሽ ንክኪ ከሰው ንክኪ ነጻ አርገናል ሞባይል ባንኪንግ አለ ቴሌብር አለ ሲቢ ብር አለ እነኚህን አገልግሎቶቹን ከኢትዮጵያ ቴሌኮም ከኢትዮጵያ ንግድ ባንክ ጋር መግባቢያ ሰነድ በመፈራረም እነኚህ አገልግሎቶቹን ኢምፕሊመንት በማድረጋችን የተነሳ ካሽሪ ጋር የነበረው ረጅም ሰልፍ አቮይድ አርገናል ይሄ ብቻ አይደለም ይሄ በመሆኑ የተነሳ እንደ ተቋም የተጠቀምነው ነገር አለ አንደኛ ሰልፉ ሲቀንስ የተገልጋይ ጊዜ እንቆጥባለን ማለት ነው ኦኬ ይሄ ብቻ አይደለም በየብራንቹ ገንዘብ በሚሰበሰብበት ጊዜ ማኑዋሊ በመኪና ዞረን ነው ገንዘብ ኮሌክት እናደርገውና እዛ ጋር የሚፈጠሩ ችግሮች ነበሩ አሁን ይሄ ቆሟል ሁለተኛ የካሸሪ ቁጥርም ቀንሰናል አሁን ሁለት ካሸሪም ሆኖ ሰልፍ ነበር ያኔ የነበረው ሁኔታ ስለዚህ አንድ ካሸር ብቻ የተሰበሰቡ ገንዘቦችን ፑሽ ለማድረግና ለመከታተል ብቻ አስቀምጠን ቀሪ ካሸር ወደ ሰነድ መመዝገብና ማረጋገጥ ወደ ውል ክፍል ነው የወሰናቸው ይሄ ከተደራሽነትም ጋር ያሉ ወይ ደግሞ ከስራ ጥራትም ጋር እንደ ተቋም ደግሞ እንደ ኮምፕሌን የሚነሱ ነገሮችን አድሬስ በማድረግ ትልቅ ሚና ነው የተጫወተው ሌላኛው እንደ ተቋም የተጠቀምናቸው አሰራሮች የተገልጋይ ጥያቄ በመፍታት እና ደግሞ ቀደም አንተ እንዳነሳው ብልሹ አሰራር ከማረም አንፃር ትልቅ ሚና እየተጫወተ ያለ ሌላኛው ዘርፍ ብንወስድ ኢንተግሬሽን ነው የኛ ተቋም ላይ እኛ አክሰስ ያደረግናቸው መረጃዎችን በእኛ ተቋም ውስጥ ያሉ መረጃዎችን ሌሎች ተቋማት መረጃውን በኦንላይን እንዲጠቀሙ የማድረግ ስራ ከዚህ ጋር ተያይዞ አሁን ኢትዮጵያ ላይ ያሉ 27 ባንኮችን የመንግስትና የግል 27 ባንኮች ጋር ኢንተግሬሽን ፈጥረናል 5 የሚሆኑ የመንግስት ተቋማት ጋር ኢንተግሬሽን ፈጥረናል ከነዚህ መካከል አንዱ የፋይናንስ መረጃ አገልግሎት የፋይናንስ መረጃ ደህንነት አገልግሎት አለ የፌደራል ቤቶች ኮርፖሬሽን አለ ፍትህ ሚኒስቴር አለ አዲስ አበባ ከተማ አሽከርካሪ ተሽከርካሪ ቁጥጥር ባለ ስልጣን አለ አሁን ደግሞ እየሰራን ያለ ነው የፌደራል ከፍተኛ ፍርድ ቤት ጋር ኢንተግሬሽን ኦልሞስት እየጨረስን እንገኛለን ሌሎች የተጀመሩ ስራዎችም አሉ ይሄ ምንድነው የፈተው ችግር ከዚህ በፊት እኛ ከኛ ቤት ተገልጋዮች መረጃ ይዞ ወደ ባንክ በሚሄዱበት ጊዜ ወይ ደግሞ ሌሎች ፋይናንሻል ኢንስቲትዩሽኖች ጋር በሚሄዱበት ጊዜ ይሄ መረጃ ጀኑን ወይ ከናንተ ተቋም ወጥቷል ወይ ሚለውን ዳብዳብ ጽፎ በሰው ነው በኦፊሰሮቻቸው በኩል ነው ወደኛ ተቋም ይልኩት ይሄ ዳብዳብ እኛ ጋር ገቢ ተደርገው ለባለሙያ ተመርቶ ባለሙያው ይሄን ፈልጎ ረጅም ጊዜ ነው የሚያስተው ስለዚህ አንድ ሁለት ሶስት ቀን ሊበላ ይችላል ሂደት ይሄ ተገልጋዮቻችን ዘንድ የሚፈጥረው ቁጣ አለ ጂኑን ዶክመንት ወዝዳል ከኛ ጋር ባንክ ሄዶ ወዲያው መገልገል አልቻለም በሱ ችግር ባል ሆኖ እኛ ተቋማት ጋር ቅንጅት ባለመፍጠራችን ምክንያት የሚፈጠር መጉላላት ነው የሚሆነው አሁን ይሄ ቶታሊ አቮይድ አድርገናል ባንኮች ጋር ሰነድ ይዞ ይሄዳል ሰነድ ቁጥር አለ ይሄን ቁጥር ባንኮች ሲያስገቡ እኛ ፐርሚሽን ስለሰጠናቸው ጀነሬት ያደርጋል የወካዩን ስም የሱን ፎቶ አባሪ የተደረጉና እስካን ተደርጎ የተጨመሩ ዶክመንቶችን ሁሉ ጀነሬት ስለሚያደርግ ይችላል በቀላሉ ያገኛሉ ስለዚህ የተገልጋይ ምልልስን ቶታሊ አቮይድ አድርጓል ይሄን ሲስተም ነው አቮይድ ያደርገው ሌላው በጣም እየተቸገርን ያለነው በኋላም እናነሳለን ብዬ አስባለሁ ከሐሰተኛ ማንነት መታወቂያ ጋር ተያይዞ እኛ ጋር እንግዲህ አገልግሎት ለማግኘት የሚፈልጉ ሰዎች ማንነታቸውን የሚገልጽ መታወቂያ ካርድ ይዞ መምጣት አለባቸው ከሚመለከተው አካል ይሄን መታወቂያ ካርድ ጋር ተያይዞ ብዙ ሐሰተኛ ዶክመንቶች ይመጣሉ 2015 አፈጻጸም ስንገመግም 1333 በላይ ሐሰተኛ ዶክመንቶችን ይዛናል ይሄን ይዛን ለሚመለከተው ለህግ ክፍል የመስጠት ስራ እየሰራን እንገኛለን ከፍተኛ የሆነ ችግር አለ ይሄ ችግር በጣም ስንቸገር አሁን መንግስት አንድ አሰራር ዘርግቷል ናሽናል አይዲ ይሄ ትልቅ ፕሮጀክት ነው በጠቅላይ ሚኒስተር ጽፈት ቤት በኩል ነው የሚመራው እኛም እንደ ተቋም የዛ ሜምበር ነን በእኛ ተቋም በዚህ አመት 1.6 ሚሊዮን አግሎት ፈልጎ የሚመጡ ሰዎችን ለመመዝገብ ያሰብን እንገኛለን ናሽናል አይዲ ለኛ ክሪቲካል የሆነ ችግር አቮይድ ያደርጋል ይሄ ከማንነት ሐሰተኛ ማንነት መታወቂያ ጋር ተያይዞ ስለዚህ ይሄ ከዚህ ተቋም ጋር አሁን ኢንተግሬሽን
አሁን ስቲል የተመዘገቡ ዘንድሮ እንደ ሀገር 25 ሚሊዮን ሰዎችን ለመመዝገብ ታቅዷል። ከስር ከስር የተመዘገቡ መረጃዎችንም አክሰስ ለማድረግ ኢንተግሬሽን እየፈጠርን እንገኛለን። ስለዚህ እነኚህ አሰራሮች ቶታሊ የሚፈጠሩ ብልሹ አሰራሮችን ከመቆጣጠር አንፃር ትልቅ ሚና ተጫውቷል ብለን መውሰድ እንችላለን። በተለይ የሰነዶች መረጋገጥን ስራ ስናይ ህገወጥ አሰራሮች ማለት ነው። በተለይ በህገወጥ መልኩ ያው ሰነዶች ይዘጋጃሉ። በአንድ በኩል በሌላ በኩል ደግሞ ህጋዊ በመስሉ እንደዚሁም የሚሰራበት መንገድ አለና በሁለቱም መንገድ አንደኛ በእናንተ ተቋም በኩል እንደዚህ ብልሹ አሰራር የተጋለጡ ነገሮች ካሉ ምናልባት እነሱን እርምጃ በመውሰድ ረገድ የተወሰዱ ነገሮች ካሉ እሱን ብናነሳ፣ በሌላ በኩል ደግሞ እንደዚሁ በህገወጥ መልኩ ማስረጃዎችን በማቅረብ ሰነዶችን በማቅረብ እንግዲህ እንደ ሀገርም የሚያደርሰው ጉዳት ቀላል የሚባል አይደለምና እዛ ላይ የሚታዩ ነገሮች ሀሰተኛ ሰነዶች ጋር ተያይዞ ከፍተኛ ችግር አለ። እንደኛ ተቋም ይሄ ትልቁ የተቋም ተግዳሮት እንደሆነ ለይተናል። ይህንን ጉዳይ ለመፍታት ከተለያዩ ባለድርሻ አካላት ጋር እየሰራን እንገኛለን። ይሄ ስራ በዋናነት እንግዲህ ሰዎች ያንን በሚያደርጉበት ጊዜ ያልተገባ ጥቅም ለማግኘት ነው። የራሳቸው ያልሆነ በህጋዊ መንገድ ቢመጡ ማግኘት ማይችሉትን ጥቅም ለማግኘት ብሎ ነው ያንን የሚያደርጉት። ስለዚህ የሆነ ሰው መብቱን ያጣል ማለት ነው። የሆነ ሰው ቤቱን ያጣል፣ የሆነ ሰው ንብረቱን ያጣል ማለት ነው። በፍጹም ይሄ መሆን የለበትም። ስለዚህ ተግዳሮቶች ቀላል የሚባሉ አይደሉም። ይሄን ችግር ለመፍታት እንደኛ ተቋም ምንድነው ይሰራ ነው የሚለው ነገር ባነሳ፣ አንደኛ ከኛ ተቋም የሚወጡ ሰነዶች አዋጅ ቁጥር 922/2008 መሰረት ሰነዶቹን አረጋግጠን ከመዘገብን በኋላ አንድ ኮፒ ተቋም ይይዛል ይላል። ሌሎች ኮፒዎችን በተገልጋይ ቁጥር እና ጥያቄ መሰረት ለነሱ ነው የሚሰጣቸው። ስለዚህ ለተገልጋይ የሚሰጡ ዶክመንቶችም ይሁን ወደኛ በእኛ ተቋም የሚቀር ዶክመንት ሴኩርድ መሆን ስላለበት ተጨማሪ የሴኩሪቲ ፊቸሮቹን ዶክመንት ላይ ጨምረን የማተም ስራ እየሰራን እንገኛለን። ከዚህ መካከለ አንዱ ኪዩአር ኮድ ይባላል። እኛ ሰነዶች ማረጋገጫ ሰነድ ተገልጋዮቻችን በእኛ ተቋም የሚገለገሉ ተገልጋዮች ያቃሉ። ሰነዶች በሚሰጡበት ጊዜ የማይታይ ከላይ በኩል ኪዩአር ኮድ ላይ ብቻ ማንበብ የሚችሉት ኮድ አለ። እሱ ኮድ ላይ ምንድነው ያለው? ቤዚክ የሆኑ ዳታዎችን እዛ ኢንኮርፖሬት አድርገናል። የወካይ ስም፣ የተወካይ ስም፣ አድራሻ፣ እድሜ፣ ከዚህ በተጨማሪ የወካይ ፎቶ እዛ ውስጥ እናገኛለን። ይሄ ተመሳሳይ ሁኔታ ላይ ሰነዶች እንዳይታተሙ ለማድረግ ይሄ ብቻው በቂ አይደለም። እንግዲህ ውጭ ላይ እንደዚህ አይነት ሀሰተኛ ስራ የሚሰሩ ሰዎችም በየጊዜው አሰራሮችን ባዘመንን ቁጥር እነሱም አሰራር እየቀየሩ ተመሳሳይ ነገር ለመፍጠር እየሰራን ይገኛሉ። ስለዚህ ያንን ብሎክ ለማድረግ ምንድነው ያሰብነው? ተጨማሪ ሴኩሪቲ ፊቸር ዶክመንቱ እንዲ አንስተ ስታይ ወረቀቱ ላይ ማይታይ ግን ደግሞ በውስጥ የሚታዩ ምስጢር ቁጥሮችን፣ ምስጢር ፊደሎችን የማካተት ስራ እየሰራን እንገኛለን። አሁን ዝግጅት ምዕራፍ ላይ እንገኛለን። ይሄ ሲታተም ያን የሚያትሙ ፕሪንተሮች በእኛ ተቋም ብቻ ያሉ ናቸው። ኦኬ፣ ሞዲፊክ የሆኑ የተወሰኑ ስራዎች፣ ተጨማሪ ስራዎች ተሰርተው ያንን ሰነድ የሚያትሙ ናቸው። እኛ የምንጠቀመው ወረቀትን በተቻለ መጠን ለየት እንዲል ሰነዶቹ ከኪዩአር ኮድ በተጨማሪ ባርኮድ ይዞ እንዲወጡ። ስለዚህ ይሄ ቶታሊ በሰነዶች ማረጋገጫና ምዝገባ አገልግሎት የሚታተሙ ሰነዶች በሌላ አካል እንዳይታተሙ ቶታሊ ባር ያደርጋል ብለን እናስባለን። እነኚህ ሰነዶቹን ሰዎች እንዴት ይለያሉ? እንደዚህ አይቶ ብለን አይተን እንደሆነን ዩቪ ላይት አለ። እንደዚህ አብርቶ ሰነዱን በሚያዩበት ጊዜ ማይታዩ ጽሁፎች ፍንትው ብሎ ይነበባሉ። ስለዚህ ከሌላ ሰነድ በቀላሉ መለየት ይችላሉ። አንዱ እሱ ነው። ሌላኛው አሁን ያለውን ሲስተም አሁን እኛ የምንጠቀማቸው የኦንላይን ሲስተሞቹን ወይ ደግሞ በእኛ ሰርቨር የያዝናቸው መረጃዎችን ከሚመለከታቸው የእኛን ሰነድ ከሚፈልጉ አካላት ጋር ኢንቴግሬት የማድረግ ስራ አግሬሲቭሊ እንሰራለን ብለን ይዘናል። ለምሳሌ አሁን እኛ ጋር በጣም በአዲስ አበባ ከተማ ህዝብ ነው በብዛት የምናገለግለው። አዲስ አበባ ከተማ መሬት አስተዳደር ጋር ሰዎች የቤት ሽያጭ፣ መኖሪያ ቤትም ይሁን ንግድ ቤትም ይሁን ኮንዶሚኒየም ይሁን ሽያጭ በሚያካሂዱበት ጊዜ የመሬት ባለቤትነት ማረጋገጫ ደብተር እኛ ጋር ይዘው ይመጣሉ።
ይሄ ደብተር በርግጥም ከዛ ተቋም ይወጣ ነው ወይ አዲስ አበባ ከተማ መሬት አስተዳደር ያቀዋል ወይ ሚለው ነገር ለመለየት ዳታ ኢንተግሬት በእናረክ አሁን ኦሬዲ ጀምረናል ከክብርት ካንቲባ ጋር እየተነጋገርን እንገኛለን ቀሪ ስራዎች አሉ ይሄን በመናደርግበት ጊዜ እኛ ጋር የሚመጣው የመሬት ባለቤትነትን የሚረጋገጡ ካርታዎች በእኛ ሲስተም እናገኛቸዋለን ማለት ነው ሶ ሀሰተኛ በሆነ መንገድ የሚያመጣ ሰው እዛው ሲስተም ላይ ያ ዶክመንት ስለሌለ እኛ ኢዚሊ አቮይድ እናረጋለን ማለት ነው አሁን አዲስ አበባ ከተማ አሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር ኢንተግሬሽን ፈጥረናል ሁለት አመት ሆኖታል ስለዚህ ከዛም የሚመጡ መረጃዎችም ከኛም ይሄዱ መረጃዎችን እነሱ ያዩታል አንዳንድ የሚጎሉ ነገሮች አሉ በየጊዜው ሲስተም ላይ እንዲጨምሩ እኛም እነሱም ጋር እየተነጋገርን እንገኛለን ሌሎች ደግሞ ተቋማት አሉ ለምሳሌ አዲስ አበባ ከተማ ገቢዎች ባለስልጣን ጋር አዲስ አበባ ከተማ ቫይታል ሬጅስትሬሽን ኦፊስ አለ ልክ ቀደም ያነሳውት ይሄ መታወቂያ ሀሰ ማንነትም ማረጋገጫ መታወቂያ ያላገባ ማስረጃ የተለያዩ ቫይታል የሆኑ መረጃዎች ከዛም ይመጡ አሉ እነኚህ ነገሮች ኢንተግሬሽን ፈጥረናል ግን ደግሞ የሚቀሩ ነገሮች አሉ እነኚህ ነገሮችን ሲንሰራ ሌሎችም የኛ መረጃ ለሚፈልጉ ሰዎች ተቋማት በመስጠት እኛ መንፈልጋቸው ቤዚክ የሆኑ መረጃዎችን ደግሞ ከነሱ በመውሰድ በሲስተም ኢንተግሬት በማድረግ እነኚህ አሰራሮችን እንፈታለን ብለን እናስባለን አሁን የምንሰማቸው ነገሮች አሉ ለምሳሌ የሊብሬ ማጭበርበር ሰነዶችን ማለት ነው ጭምር ስማቸው ተቀይሮ የሚገኝበት ሁኔታዎች እና ያለን በማህበራዊ ሚዲያው ጭምር የቤቶቻቸውን ጭምር እንደዚሁ በሌላ ስም ተዘዋውሮ የሚገኝበት እና በእርግጥ ይሄ በሰነድ ማጭበርበር በውጭ ባለው ብቻ ነው ወይስ በተቋም ውስጥ ምን አይነት አሰራሮች ያሉ ብልሹ አሰራር ውስጥ የገቡ ሰዎች እስካሁን ድረስ አልተገኙም የተወሰዱ እርምጃዎች ካሉም እዛ ላይ ምናልባት በጣም ክሪቲካል ጥያቄ ነው አሁን የጠየቀኝ ይሄ በጣም ወረስት ነው ሰዎች የራሳቸውን ንብረት ያለነሱ ኮንሰንት ተላለፈ እንግዲህ ቤቴ አለ አዲስ አበባ ወይ ደግሞ የሆነ ሀገር ላይ ቦታ ላይ ብሎ እየጠበቀ ያለሱ ኮንሰንት ቤቱ ተላልፎ ለሶስተኛ አካል ተገኘ ባንክ ቤት ላይ ገንዘብ ያለ ሲባል ያለሱ ኮንሰንት ደግሞ ተቀንሶ ለሌላ ሰው ተላልፎ መገኘት በጣም ክሪቲካል ነው መኪና ሌሎች ንብረቶችን ማንሳት ይችላል እንደዚህ አይነት ችግሮች አሉ በጣም እንደ ተቋም በጣም ሪቴት ያረጋናል ይሄ መሆን የለበትም እኛ የዜጎችን ዜጎች ከመንግስት ጋር የሚያደርጉትን መስተጋብር ስሙዝ ለማድረግ ነው የኛ ተቋም ዋናው አላማ ይሄ ሪሌሽን በጣም ትራስትፉል ሲሆን ቀደም መግቢያ ላይ እንዳነሳሁት የሀገሪቱ ኢኮኖሚ ላይ የሀገሪቱ ፍትህ ስርዓት ላይ የሀገሪቱ ኢንቨስትመንት ላይ ትልቅ ሚና አለ ተገማች ነው የሚሆነው እንደዛ ሲሆን ሰው ኢንቨስት ያረጋል ያ ሳይሆን ሲቀር ልክ ንብረቴ እኔ ሳላቅ የሆነ ጊዜ ላይ ከኔ ሊተላለፍ ይችላል ቤቴ እኔ ሳላቅ አካውንቴ ላይ ያለ ገንዘብ እኔ ሳላቅ ሊተላለፍ ይችላል ብሎ ካሰበ ሰዎች ወደ ኢንቨስትመንት ወደ ልማት ይሄ መንግስትም ላይ ያለ ትራስት ባይዞ ያሳጣል ስለዚህ ይሄን ጉዳይ የመፍታት ጉዳይ ምንም ቶለሬት የሚደረግ አይደለም እና የተፈጠሩ ችግሮች አሉ ዜጎች በዚህ አይነት ሁኔታ የሚቸገሩ መፍታቸውን የሚያጡ አሉ ግን እንደኛ ተቋም አንድ ያስቀመጥነው አሰራር አለ በማንኛውም ጊዜ ያለ ዜጎች ኮንሰንት ልክ ባልሆኑ ሰነዶች አሁን እኛ ጋር ሲረጋገጡ ሰዎች መታወቂያ አምጥተው ነው ወይ ሽያጭ ውል እኛ ጋር ሲረጋገጥ ሽያጭ ዶክመንት አለ በተጨማሪ እዛ ሽያጭ ላይ ያለ ኦብጀክት ቬስት ኢንተረስት ወይ ደግሞ የሚገባው መሆኑን ያንን ለማስተላለፍ የመጣ ሰው ያንን ማስተላለፍ እንደሚችል የሚያሳዩ የተለያዩ ዶክመንቶችን ይዞ ነው የሚመጣው እነኚህ ዶክመንቶችን አይተን ነው የምናረጋግጠው እነኚህ ዶክመንት በአንድም በሌላ ምክንያት ሀሰተኛ በሆነ መንገድ በሚመጡበት ጊዜ ያስቀመጥነው አሰራር ኤኒ ታይም ተገልጋዩ ጥያቄ በሚያቀርብበት ጊዜ አጣርተን ያንን ሰነድ ከጥቅም ውጭ እናረጋለን ይሄ አዋጅ ቁጥር 922/2008 ላይ ተቀምጧል ለኛ ተቋም የእግድ ኮሚቴ ይባላል ይሄ እግድ ኮሚቴ የመጡ አላግባብ ተረጋግጧል መፍትሄና አጥቻለሁ ይሄ ዶክመንት ልክ ስላልሆነ ወይ ደግሞ መረጋገጥ የሚገባውን የሰነድ ማረጋገጥ ማኑዋል ላይ የተቀመጡ መስፈርቶቹን ሳያሟላ ስለተረጋገጠ ይታገድ ብሎ ያመለክታል
ኮሚቴው ይሄን ያያል የበላይ አመራር ጋር ዲስከሽን ይካሄዳል ለምን እንደተረጋገጠ ለምን ሚስ እንደተደረገ ተጣርቶ የተገልጋዩ አቤቱታ ልክ በሆነበት ጊዜ ሰነዱ ይታገዳል ሰነዱን እናግድና ለሚመለከተው ክፍል እናሳውቃለን ይሄ ሰነድ እኛ ጋር ተረጋግጦ ነበር ግን ደግሞ በዚህ ምክንያት ወይ የቀረበው ማንነት ማረጋገጫ መታወቂያ ሐሰት ስለሆነ የመጣው የመሬት ጉዳይ ከሆነ የሳይት ፕላኑ ሐሰት ስለሆነ ወይ ደግሞ ለምሳሌ ያላገባ ማስረጃ የሚጠይቅ ከሆነ እሱ ሳይያያዝ አባሪ መደረግ አለባቸው ተብሎ በህጉ የተቀመጡ ዶክመንቶች አባሪ ሳይደረጉ ተረጋግጦ ሲገኙ ከዚህ በዚህ ምክንያት ነው ስህተት የተፈጠረው ብለን ስቴት አድርገን ሰነዱን እናግዳለን በተገልጋዮች ላይ ሊደርስ የሚችለውን ጉዳት እንቀንሳለን ማለት ነው ይሄ አሰራር አለ ስለዚህ ማንኛውም ጊዜ በዚህ አጋጣሚ ለተገልጋዮቻችን መግለጽ የሚፈልገው እኛ ተቋም ላይ የተረጋገጠ ሰነድ አስተኛ በሆነ መንገድ ባልተገባ መንገድ ተረጋግጦ እንደሆነ ወዲያው ማመልከት ነው ኢዚ ነው እኛ ጋር ቀደም ብያለሁ ቀጠሮ አልባ አገልግሎት ነው የምንሰጠው ያመለክታሉ በእለቱ እኛ እና ያለን ኮሚቴው ማታም ቢሆን ጧትም ቢሆን መሳሳትም ቢሆን ቁጭ ብሎ ይገመግማል ለምን ሴንስ ኦፍ አርጀንሲ አለ አገልግሎቱ ለምሳሌ ወክልና የባንክ በስሜ ያሉ ባንክ ደብተሮቹን እንዲያስተዳድር በስሜ ያሉ ንብረቶቹን እንዲሸጥ እንዲለውጥ ካለ ወዲያው ሰው ከባንክ ገንዘብ ሊያወጣ ይችላል ወዲያው ንብረት ሊያስተላልፍ ይችላልና በጣም በፍጥነት ያንን ዶክመንት እናግድና ለባንኮች እናሳውቃለን ቀደም እንደገለጽኩት ባንኮች ከኛ ጋር ሁሉ ባንክ ማለት ይችላል ኢንተግሬሽን ስለፈጠሩ ሲስተም ላይ ያያሉ ሰውየው ገንዘብ ለማውጣት በሚሄድበት ጊዜ ወክልናው ያንተ ተሽሯል ችግር አለ ታግዷል ይባላል እንደዚህ አርገን አሁን ብዙ ችግሮችን እየፈታን እንገኛለን አንዳንድ ጊዜ ቀደም እንደገለጽከው ይሄንን ስራ የሚሰሩ ሰዎች የተለያዩ ውስብስብ አሰራሮችን ይጠቀማሉ ብዙ ሰውን ያሳተፋሉ ከዚህ የተነሳ አልፎ ሚሄድ ያለ እንደሆነ በፍርድ ቤት በሚጠየቁበት ጊዜ እኛ ጀኑልን መረጃ እንሰጣለን በዚህ ሂደት ደግሞ ተሳትፏል አሁን እኛ ጋር አምና 2015 ላይ ወደ 41 የሚሆኑ ጉዳዮችን አግደናል ባልተገባ መንገድ የተረጋገጡ በዛ ሂደት ላይ የተሳተፉ ሰዎችን ቀጥተናል እንደ ተቋም በይግ መጠየቅ ያለባቸው ሰዎች በይግ እንዲጠየቁ በተቋም ላይ በተቀመጠው አሰራር መሰረት መጠየቅ ያለባቸው ባለሙያዎች በተቋም ደረጃ እንዲቀጡ የማድረክ ስራ እየሰራን ይገኛለን በዚህ ጉዳይ ላይ በጣም አግሬሲቭ ሆነን እየሰራ ነው በዚህ ሂደት ተገልጋዮችም እኛን ማገዝ መቻል አለባቸው እኛ ጥቆማ እንፈልጋለን እኛ መረጃ እንፈልጋለን እንግዲህ መረጃ ከሌለ ጥቆማ ከሌለ ማስረጃ ከሌለ እነዚህ ነገሮችን ማረም አትችልም ስለሆነም ነው ባይዘው እኛ አሁን 2015 ላይ ደተቋም ከያዝናቸው ሪፎርሞች አንዱ የዶክመንት ሴኩሪቲ ለበለውን እንጨመር ሰዎች በቀላሉ በሐሰተኛ መንገድ ማተም የማይችሉት በእኛ ተቋም ብቻ አሁን የሚደረጉ አፕሊኬሽኖችን ያመጣን ይገኛልን ይሄ ብዙ ነገሮችን ይፈታል ብለን እናስባለንና ችግሮች አሉ እርምጃም እየወሰድን ይገኛልን ከሚመለከተው ከፍቲ መዋቅርም ጋር በቅርበት እንሰራለን ያው እንደምታውቀው የኛ ፍቲ ሚኒስተር ስር ከለፍቲ ሚኒስተር ተጠሪ የሆነ ተቋም ነውና ከፍቲ ሚኒስተር ጋር ከአመራሮች ጋር በቅርበት እየሰራን ይገኛለን ችግሮች አሉ ግን እየፈታን እንሄዳለን የሚል ነገር ለማንሳት ነው በተለይ እንደ ተቋም ስናየው የተቋማት ግንኙነትም ያስፈልጋል በተለይ ችግሩን ለመፍታት ባንድ ተቋም ብቻም ሳይሆን ቀደም እንደነገሩን ቀደም ሲል ዝም ብሎ የሚጠቀሙ የነበሩ ተቋማት አሁን ላይ ከእናንተ ጋር አብሮ መስራት ጀምረዋል በተለይ ከፍትህ ተቋማት ጋር ከፖሊስ እና ከመሳሰሉ ተቋማት ጋር ያለው ግንኙነት ምን ይመስላል ችግሮች ሲፈጠሩ ተሎ ችግሮችን ለመፍታት ማለት ነው ለተባለው አሁን ከሰነድ ማጭበርበር ጋር ተያይዞ ከውስጥም ከውጭም የሚፈጠሩ ችግሮች ቀደም ያው ማስረጃና መረጃ ያስፈልጋል በዚህ ጊዜ የህብረተሰቡም ጥቆማ ያስፈልጋል ጥቆማ መስጠት ቢፈልጉ እንዴት ነው ጥቆማ መስጠት የሚችሉት ያለው ግንኙነት ከፍትህ ተቋማት ጋር ምን ይመስላል ማለት ነው ለከናንተ እንዳልከው ይሄ በቅንጅት የሚሰራ ስራ ነው ለካስተኛ ብለን ምንለያቸው ሰዎች እኛ ምንድነው ለፌደራል ፖሊስ ለፍቲ ሚኒስተር ጠቅላይ አቃቢ ህግና ሳውቃለን እነሱ ክትትል ያደርጋሉ በየጊዜው ደግሞ የኛ ህግ ክፍል ከነሱ ጋር በቅርበት ነው የሚሰራው ይሄን የሚባል እንደዚህ የሚባል ጥርጣሬ በአስተኛ መንገድ የተገለገለ ተገልጋይ አግኝተናል ብለን መላክ ብቻው በቂ አይደለም ስለዚህ ተከታትሎ በየምርመራ ሂደቱ የሚነሱ ጥያቄዎችን የሚመልስ
አቅርብ ተብሎ መረጃዎች ተጨማሪ መረጃዎች በሚጠይቁበት ጊዜ ያንን የሚያቀርብ አካል ሴት የማድረግ ስራ ሰርተናል። ስለዚህ ፖሊስ ዘድ ላይ ፌደራል ፖሊስም አዲስ አበባ ፖሊስም ጋር በቅርበት እየሰራን እንገኛለን። እኛ ወደዛ የላክናቸው በጣም በርካታ ጉዳዮች አሉ፣ በምርመራ ሂደት ላይ ያሉ። ፍትህ ሚኒስተርም ጋር በየጊዜው ባሉ መድረኮች ላይ ያነሳን እየተነጋገርን ስለምንሄድ ያንን ከትብብር ጋር ያሉ ጉድለቶች የሉ ማለት ይቻላል። ከጥቆማ ጋር ቀደም አንተ እንዳነሳው እንግዲህ ጥቆማ በጣም ኢምፖርታንት ነገር ነው። መፍትሄ ተጎዳ ባልተገባ መንገድ ሰነዶች በመረጋገጣቸው የተነሳ ወይ ደግሞ ሐሰተኛ በሆነ መንገድ ሰነዶች በመዘጋጀታቸው የተነሳ እየተቸገርን ነው ብሎ የሚጠይቅ አካል መረጃ እንዲሰጡ ፕላትፎርሞችን አዘጋጅተናል። ለምሳሌ ነጻ የስልክ መስመር አለ እንደ ተቋም 9494 ይባላል። 9494 የፌደራል ሰነዶች ማረጋገጫና ምዝገባ አገልግሎት ነጻ የስልክ መስመር ነው። እዛ መስመር ላይ ገብቶ ሰው ማንኛውም አይነት ጥቆማ ሲሰጥ ወዲያው ከዛ ሰው ጋር ኦፊሰሮችን ኮኔክት የህግ ክፍሎችን ኮኔክት እናደርጋለን። ተጨማሪ መረጃ እንዲያመጣ ክትትል እንዲያደርግ ይደረጋል። በዚህ መሰረት ባይዘይ ብዙ ጉዳዮችን ያረምን እንገኛለን። ይሄ እንደ አንድ ግብ መውሰድ ይቻላል። የኛ የተቋም ዌብሳይት አለ፣ የተቋም ፌስቡክ ፔጅ አለ። ፕላትፎርሞቹን ሁሉንም እንጠቀማለን። እዛ ጋር የሚቀመጡ ባይዘይ በተደጋጋሚ የሚሰጡ አስተያየቶችን መነሻ በማድረግ ተቋም ላይ ግምገማ እናደርጋለን፣ የማጣራት ስራ እንሰራለን። እንዳልኩት ቅድም በጣም ብዙ ጉዳይ በቀን የሚያስተናግድ ተቋም ነው። ከዚህ ጋር ተያይዞ ብዙ ኢንተረስት ያለው ሰው አለ፣ ይታወቃል። አሁን ባለው ተጨባጭ ሁኔታ ያንን መገመት ብዙ የሚያስቸግር አይደለም እና ሁሌ ዝግጁ መሆንን ይጠይቃል ብዬ አስባለሁ። ሌላኛው ይሄ ከተቋማት ጋር ያለው ቅንጅት እንደተጠበቀ ሆኖ ተገልጋይ ማህበረሰብ እኛን ማገዝ አለበት ብዬ አስባለሁ። አንደኛው ሐሰተኛ የሆኑ ነገሮችን መጸየፍ መቻል አለበት። ቶታሊ ይሄ ባህል መገንባት መቻል አለበት። ይሄን አገልግሎት ባይዘይ ሌላ ሀገር ላይ ያደጉ ሀገራት ላይ እንዳውም አንዳንድ አፍሪካ ሀገራትም ላይ ጭምር አውትሶርስ ተደርጓል። መንግስት ኦን አላረገም ይሄን አገልግሎት። ፍቃድ አውጥቶ ሌሎች ካምፓኒ ሊሆን ይችላል ግለሰቦች ያረጋግጣሉ። ኖቶሪ ፓብሊክ ይባላል። ቁጥጥር ከላይ መንግስት ያረጋል፣ ግን ስራውን የሚሰራው ግሉ ነው። እዛ ጋር ግን እንደዚህ አይነት ነገር አሰማም። ሰዎች ሐሰተኛ የሆኑ ነገሮችን የኔ ነው ብሎ ወይ ደግሞ ሐሰተኛ የሆኑ ነገሮች ላይ ለመገልገል ያላቸው ፍላጎት በጣም ዝቅተኛ ስለሆነ እንደዚህ አይነት ችግሮችን ኦብዘርቭ አታረግም። ስለዚህ ተገልጋይ ሐሰተኛ የሆነ ነገር እንግዲህ በፍጹም መጠቀም መቻል የለበትም ብዬ አስባለሁ። ይሄን መጸየፍ ሲችሉ ነው ሲጀምሩ ነው ችግሩ ከስር መሰረት ይፈታል ብዬ አስባለሁ። ሌላኛው አንዳንድ ጊዜ ሰዎች ሾርት ካት ይፈልጋሉ፣ አጭር መንገድ ይፈልጋሉ። ጊዜን መቆጠብ ስለሚፈልጉ ሁሉም ነገር ሲጋዩ ነገር ይዞ አጭር መንገድ ስለሚፈልጉ ብቻ የሚፈጠር በአግባቡ ሰነዶች ሳይረጋገጡ የሚያልፉበት ሂደት አለ። ይህንን እንደ ተቋም ምንድን ነው የምናስበው? ቢሮክራሲያችን በጣም ስማርት ማድረግን ይጠይቃል። አላግባብ ሰዎችን የሚያግሏላ አሰራር መኖር የለበትም። ስለዚህ አሰራሮቻችን በጣም በማዘመን ሰዎች ለምንድን ነው ይህን መንገድ የሚጠቀመው? ሌጋል በሆነ መንገድ እጄ አገልግሎት ማግኘት ከቻልኩ ብሎ እንዲያስብ ያንን ማሰብ እንዲያስችሉ የሚያደርግ አሰራር መኖር አለበት። ተመልካቾቻችን ወደ ውይይታችን ተመልሰናል። ዛሬ ውይይት እያደረግን ያለነው የሰነዶች ጉዳይ ላይ ነው። በዚህ ጉዳይ ላይ እንግዲህ አሳብ፣ አስተያየት፣ ጥያቄ እንደዚሁም በተለይ አገልግሎት ስታገኙ የገጠሟቸው ችግሮች ካሉ እና ሊስተካከሉ ይገባል እንደዚሁም በጥሩ መልኩ የምታነሷቸውም ካሉ ማንሳት ትችላላችሁ። በ011 27 04 23 5 ላይ ደውላችሁ ጥያቄ ማንሳት ትችላላችሁ፣ ሀሳብ አስተያየትም ማንሳት ትችላላችሁ። ውይይታችን ይቀጥላል። ቅድም እንግዲህ ስለ አሰራሩም ስናነሳ ነበረ፣ አጠቃላይ በተቋሙ ላይ ያሉ ለውጦችና ቀደም ሲል ሲያደርጉ የነበሩ አገልግሎቶችንም ስናነሳ ነበረ። በተለይ ልክ እንደ ሌሎቹ ተቋማት ችግሮች ሲገጥሙ ችግሮችን ለመፍታት የምታደርጓቸውን ያው ሂደቶች እናያለን። በሌላ በኩል ደግሞ በተለይ ይሄ በህገወጥ መልኩ እዛው እናንተ ጋርም ተቋም ውስጥ ሆነው በብልሹ አሰራር ውስጥ የተገኙ ሰዎች ላይ ምን አይነት እርምት እርምጃዎች ነው እየተወሰደ ያለው? አስተማሪ በብዙ ተቋማት እንግዲህ እንመለከታለን። በተለይ ብዙ አገልግሎት በሚሰጡ ተቋማት ላይ እንደዚህ አይነት መሰል ችግሮች ይስተዋላሉ እና ያለውን ስም ለማስቀጠልም ያሉ ችግሮች ካሉና የተወሰዱ እርምጃዎች ካሉም
እና የርምት እርምጃው መጠን ምን ማለት ነው? አመሰግናለሁ። ያው እኛ ጋር ብልሽቶች በሚከሰቱበት ጊዜ ቀደም እንዳነሳሁት የሚያስከትለው ጉዳት በጣም ተደቅ ነው። ስለዚህ ያንን ለማረም ኮስቲ ነው። አንዳንድ ነገሮች ባይዘው ማረም አችላቸውም አሉ ኦሬዲ። ስለዚህ ያ እንዳይሆን መጀመሪያ እኛ ጋር ምን መርጠው ጉዳቱ ሳይደርስ በፊት ያንን ነገር ማስቆም ነው። ለዚህ ነው ቀደም እንዳነሳሁት አዋጅ ቁጥር 922 ዝባር 2008 ለተቋሙ ይሄን መብት ሰጥቷል። በማንኛውም አይነት ሁኔታ ተገቢ የሰነድ ማረጋገጥ ሂደትን ሳይልፍ ሰነዶች ሲረጋገጡ ሲመዘገቡ የማገድ ስልጣን ሰጥቷልና ይሄ ስልጣን በአግባቡ ባይዘይ በጣም ፋንክሽናል ነው። በየጊዜው 3 4 5 በየቀኑ ምናይበት ጊዜ አለ። ስለዚህ ይሄን ሂደት ተገልጋዮቻችን አሁን ያወቁ መጥቷል። ቁጥሩን ባይዘይ እየጨመረ መጥቷል። አንዳንድ ጊዜ በህግ አካል ተረጋግጧል ይሄ ነገር በቃ አንዴም አልፏል የመጨረሻ ነው ብሎ የሚያስቡ ቤት የሚቀሩ መብታቸውን የሚያጡ ከዚህ በኋላ ምን አረጋለሁ ብሎ የሚያስቡታል። ይሄ ከግንዛቤ ክፍተት ጋር ተያይዞ የሚከሰት ነው። ስለዚህ ሰነዶች እኛ ጋር ተረጋግጦ ባሉት አንድ ወር ውስጥ ይሄ እድል ይሰጣል። ስለዚህ ወዲያው አንድ ወር ጊዜ ምንድነው እኛ ጋር ታምኖ ሰነዶች ሲታገዱ ያንን በአንድ ወር ውስጥ ፍርድ ቤት ወስዶ ማሳየት መቻል አለባችሁ። ፍርድ ቤቱ ሊያጸድቅ ይችላል፣ ሊሽር ይችላል ወይ ሊያሻሽል ይችላል። እኛ ጋር ግን ኤኒ ታይም እነሱ ችግሩን ፋይንድ ባረጉ ጊዜ ማመልከት ይችላሉ፣ መረጃ ማቅረብ ይችላሉ። በዛ ሂደት ያንን የማረም ስራ እንሰራለን። በዚህ ሂደት ላይ የሚሳተፉ ሰዎችን ደግሞ አሁን አንድ ሰነድ እኛ አምነን ስናገድ ያንን ሰነድ የሰሩ ሰዎች የሚጠይቁበት አሰራር አለ። በዚህ ማውን መለሳለሁ። እዚህ ለሐሳብ ላይ ስልክ ስላለን እሺ። ሄሎ ተናስተልን ተናስተልን አብረስተልን እንተዋወቅ። እንግዲህ አንተንም አስፈጻሚም እንግዳችንም በሰነዶች ጉዳይ ራስ ይዛችሁ ስለመጣችሁ እጅግ አመሰግናለሁ። አስተራለቃብነት መጥኩ ባላለሁ። በቅድሚያ እንግዲህ ወደ ስታችን ሳምንት የመከላከያ ቀን በሚከበርበት ጊዜ ስለተገናኘን ክብር ለመከላከያ ሰራዊት ብዬ እንኳን አደረሰን በሚለው ወደ ዛሬው ስመጣ እኔም አንዳንድ ቦታዎች ላይ ሄጄ እዚያ አዲስ አበባን ባሉት ላይ የሰነዶች ማረጋገጫ ማያቸዋለሁ። እሳቸውም እንዳሉት ችግሮቹን በጣም ጠቅተዋል። እኔም መሆን አለበት ቢለው እንግዲህ ዲጂታል ላይ እንዳለን እናቃለን። ዲጂታሉ እንዳለ ሆኖ ውክልና አሰጣጥ ላይ በአብዛኛው ብዙ ጊዜ የሚቀያየሩ አሉ። የውክልና አሰጣጡ በመሬት ጉዳይ ሊሆን ይችላል፣ በመታወቂያ ጉዳይ ሊሆን ይችላል። በተለያየ ጉዳይ ላይ ሲመጡ አንድ ሰው ውክልናው ልክ የውክልናው እና ጉዳይ ሊሆን ይችላል ቀድም እንዳላችሁት እና እኔም ብለው ከሰኞ እስከ እሁድ እንደ ባንኮች ቅዳሜ ደግሞ ሲስተሙ እንደ ባንኪንግ ስለሆነ በዛ ቢሆን ቀድሚያ መስጠትም የለም ለአካል ጉዳተኞች ለአዛውንቶች። አንዳንዴ ቢሮቸውም ተደራሽ አይደለም። ለምሳሌ ቢዝነስ ሳይት ላይ ነው የሚከራዩ። በፍትህ ሚኒስቴር እንደሚመራ አካል ከፍትህ ሚኒስቴር ጋር አቃቢ ህግ ባለበት የፍትህ ቦታ ላይ ተቀናይቶ ብዙ ብራንቾችን በማምጣት ምክንያቱም በፍትህ ሚኒስቴር እንደሚመራ አውቃለሁ። በአዲሱ መዋቅር የሚመራው ይህን አካል ፍትህ ነው። ከፍትህ ጋር የተገናኘ ነው። ከማብቃት አንጻር ችግሮችን ከተደራሽነት አንጻርም ብቻ ሳይሆን ከጊዜና ቅድሚያ በመስጠት ለአካል ጉዳተኞች ቢሮዎች ምቹ ናቸው ወይ? ሊፍቶቻቸው ምቹ ናቸው ወይ? ምክንያቱም ብዙ አገልግሎቱን መጠቀም የሚፈልግ ሰው እዛ ስለሚሄድ እንደገናም ከውጭ ጀምሮ ጭቅጠቃል። ለምሳሌ ውክልናው የሚሰጡት ምን ያህል የተማሩ ናቸው? በመንገድ እኮ ሲኬድ መገናኛ አይተህ ከሆነ የውልና ማስረጃ አንዳንዴ ልክ በግድ ይሄን ነው የምፈልገው ይሄን ነው የምፈልገው ተብለህ ትገባል። ከመደረጉ በፊት የማስረዳት እዛ ላይ ያሉ ሰዎች የህግ እውቀት አላቸው ወይ ብሎ ሰርች ማድረግ እነዛን ከማዘመን አንጻር እንዴት እየሰራ ነው? እንደ ክልል እንደ ውል ማስረጃ አንድ አዲስ መስሪያ ቤት እንደገነቡ ማቃለው። በቅርንጫፍ ግን በየክፍለ ከተማው እንዲህ አይነት እየተስተዋለ አይደለም። ብዙ ተደራሽነት ይቀራል። ቅድም መጨረሻ ላይ ማስመርበት ግን ጉዳይ ቢኖር አንዳንድ ነገሮች ህጎች ሲወጡ ታማኝነቱን የሰነዶች ማረጋገጫ ለምሳሌ ሲሰጥ አጥቶ ለሁለት ዓመት ለሶስት ዓመት አንዳንድ ህጎች ደግሞ ተደራሽነት ሲኖሩ ግንኙነቱ ከሚመለከተው ለምሳሌ በፌደራል የሚሰጥ ወይ በክልል የሚሰጥ መግለጫ ካለ ወይም ደግሞ ይቆይ ብሎ ዳን የሚደረግ ደረጃ ካለ አይ ይሄን ህዝብ ችግርን ይጎዳ ይሆናል ይሄን በዚህ አይነት መልኩ ልንቀርፍ እንችላለን ይሄ ቆይ ብሎ የማሳመንስ ብቃታቸው ምንድን ነው የሚለው መጠየቅ እፈልጋለሁ። አመሰግናለሁ። መልካም እናመሰግናለን። እነዚህን ጥያቄዎች መለስ ብለን እናያቸዋለን። ቅድም አሰራሩ ላይ እና በተለይ ከህግ አንጻር የተወሰዱ እርምቶች ካሉ እነሱ እንድናነሳና ሊወሰድ የሚገባቸውም ነገሮችን ነው ስናነሳ የነበረው። አመሰግናለሁ። ተመልካቾቻችን ጥያቄ እያነሱ ስለሆነ ይሄ ትልቅ ግብዓት ነው። በኋላ ወደ ጥያቄዎች እንመለሳለን።
ስለዚህ እነኚህ ሰነዶቹን ካገደም በኋላ ቀደም እንደገለጽኩት ይሄ ሰነድ ያረጋገጠው ባለሙያ ማን ነው የሚለው ነገር እንይዳለ። ያው የኛ ሲስተም ስለሆነ ማን እንዳረጋገጠ ማን እንደመዘገበ ከመጀመሪያው ጀምሮ ያሉ ሂደቶች እዛው ጋር ሲስተሙ ያሳያል። ይሄ ብቻ አይደለም፣ ከዚህ በፊት የነበሩ አሰራሮች ተቀይረው አሁን ዋን ዊንዶ ሰርቪስ የሚባል አንድ ኦፊሰር ሰነዶቹን እንዲያረጋግጥ የማድረግ ስራ ተሰርቷል። ስለዚህ የትኛው ኦፊሰር ያንን ሰነድ እንዳረጋግጥ ያሳያል። ከዛ በኋላ ኮሚቴው ምንድነው የሚያረጋው፣ እዚህ ጋር የተፈጠረው ስህተት ከምን የመነጨ ነው የሚለው ነገር እናያለን። እንደኛ ተቋም በሶስት ምክንያቶች የሰነድ ጥራት ጉድለት ይከሰታል ብለን እንገመግማለን። አንደኛው ምክንያት በቸልተኝነት ባለሙያው ተገቢ ጥንቃቄ ባለማድረግ የሰነድ ጥራት ጉድለት እንዲከሰት ምክንያት ይሆናል። አባሪ መደረግ አለባቸው ተብሎ በእኛ አሰራር ማኗልም በአዋጁም የተቀመጡ ነገሮችን በአግባቡ አባሪ ሳያደርግ፣ አሁን ለምሳሌ ማንነት ሰዎች የሚያረጋግጥ መታወቂያ ይዞ መምጣት አለባቸው። ይሄ መታወቂያ ጄኑን ነው ወይ የሚለው ነገር ቼክ ማድረግ አለበት። አንዳንድ ጊዜ ጄኑን መሆኑን ያዩና መታወቂያው መታደስ አለበት ወይ እስከ መች ነው ይሄ መታወቂያ ቫሊድ ነው የሚያገለግለው የሚለውን ይዘላሉ። ኦኬ። ሌላው ያላገባ ማስረጃ ነው። ያላገባ ማስረጃ በተለይ ከውጭ ሀገር ከመጣ እዚህ ሀገር ውስጥም ያላገባ ማስረጃ የሚያመጡ ሰዎች 6 ወር ካለፈ ያ ያላገባ ማስረጃ የሆነ ተቋም ከሰጠ በኋላ 6 ወር ከሞላ እኛ ጋር አገልግሎት አይሰጥም። መታደስ አለበት። ምናልባት ከስድስት ወር በኋላ አግብቶ ሊሆን ይችላል። ስለዚህ የሚጎዳ የሆነ ሰው መብት ሊኖር ስለሚችል መታደስ አለበት። አንዳንድ ጊዜ ኦፊሰሮቻችን ያላገባ ማስረጃ ጄኑን መሆኑን የመረመሩ ይቆዩና ጊዜውን ሳያዩ ያልፋሉ። ሌላው ደግሞ አባሪ መደረግ አለበት ተብሎ የተቀመጡ ነገሮችን ይዘላሉ። አንዳንዱ ጥንቃቄ ባለማድረግ በጣም ብዙ ተገልጋይ ከመኖሩ የተነሳ ብዙ ተገልጋይ አድሬስ ለማድረግ ካለው ፍላጎት አንጻር የሚከሰት አንዱ ምክንያት ይሄ ነው፣ በቻለተኝነት። ሌላኛው እውቀት ማነስ ነው። ያው እንደሚታወቀው እኛ ጋር የሚመጡ ሰነዶች የህግ ነቸር ያላቸው ናቸው። ለምሳሌ ኮንትራት ውል፣ አንድ ኮንትራት የሽያጭም ሊሆን ይችላል የስጦታ ኮንትራት ይዞ የሚመጣ ሰው ያመጣው ኮንትራት ከህግ አንጻር እና ከፐብሊክ ሞራል አንጻር ቴስት ይደረጋል። ከዛ ጋር አለመጋጨታቸው ቼክ ሲደረግ ነው ሰነዱ የሚረጋገጠው። ስለዚህ ያንን የሚያረጋግጥ አካል ስለ ኮንትራት ላው ማወቅ መቻል አለበት። የኮንትራት ፎርማሊቲ ምንድነው? የማይፈቀዱ ኮንትራቶች የትኛዎች ናቸው? የሚፈቀዱ የትኛዎች ናቸው የሚለውን በደንብ ማወቅ አለበት። ለምሳሌ ውክልና ይመጣል። እኛ ጋር ወደ 62-63% ከውክልና ጋር ተያይዞ ናቸው። ጠቅላላ ውክልና፣ ልዩ ውክልና ጋር ተያይዞ ያሉ ጉዳዮች ናቸው እና ያንን የሚያረጋግጥ አካል ስለ ኤጀንሲ ላይ በደንብ ማወቅ መቻል አለበት። ስለዚህ ከእውቀት ጋፕ፣ አሁን ለምሳሌ አንድ ማህበራት መመስረቻ ጽሁፍ ይመጣል። አንድ ካምፓኒዎች መመስረቻ ጽሁፍ እኛ ጋር ይረጋገጣል። ስለዚህ ካምፓኒ ላይ ስለ ንግድ ላይ ስለ ንግድ ህግ በደንብ ማወቅ መቻል አለበት፣ የሚያውቅ መሆን አለበት። እኛ ጋር የሰው ኃይል ችግር አለ። በኋላ ተግዳሮት በሚለው ፓርት ላይ አነሳለሁ ብዬ አስባለሁ። ህግ ባለሙያ እጥረት አለ። የእኛ መዋቅር 320 አካባቢ ህግ ባለሙያ ይጠይቃል። የተጠናው እንደዛ ነው። አሁን ያለው 20% አይሞላም። ምንድነው ችግሩ? ደሞዝ ጥቅማ ጥቅም ችግር ስላለ እኛ ተቋም ልክ ለተወሰነ ጊዜ ሌላ ስራ ፈልጎ እስኪያገኝ ድረስ ነው ሰዎች የሚጠቀሙት። ልክ ሌላ ስራ አሁን ለምሳሌ ፍርድ ቤት፣ ገቢዎች፣ ጠቅላይ አቃቤ ማስታወቂያ ሲያወጡ እንዳለ ተጠራርቆ ይወጣል። ይሄ ክሪቲካል ችግር ነው። ስለዚህ ልምድ ያሉ ሰዎችን እዛ ተቋም ላይ ለማቆየት መሻሻል ያለባቸው ቀጣይ ፓብሊክ ሰርቪስ ሪፎርም ስላለ የዛ አካል ይሆናል ብዬ አስባለሁ። በቅርበትም ከኮሚሽነሩ ጋር እየተነጋገርን ስላለ ይሄ ከእውቀት ጋር ያሉ ችግሮች አሉ። የህግ ባለሙያ ጉድለት ስላለ ማኔጅመንት የተማሩ አካውንቲንግ የተማሩ ሰዎች እዛ ጆይን ያደረጉና ሰነድ ያረጋግጣሉ። ስለዚህ ከእውቀት ማነስ የሚከሰት አለ። ሶስተኛው በጣም ክሪቲካል ከብልሹ አሰራር ጋር ያልተገባ ጥቅም ሰዎች ለማግኘት ሲፈልጉ
ሰነድ ሲያረጋግጡ መሟላት የሚገቡ ነገሮች ሳይሟሉ በአግባቡ ሳይረጋግጡ ያሳልፉታል። ይሄ በጣም ክሪቲካል ነው። አግሬሲቪሊቲ ግሪ ይጠይቃል። ለእያንዳንዱ ነገር መፍትሄ ያስቀምጣል። ቸልተኝነት ጋር ያሉ ነገሮችን በየጊዜው ሰራተኛው አንዱ ከሌለው ወይ ከቅርብ ኃላፊው ጋር በመማር እኛ ደግሞ በመምከር ክትትል በማድረግ አቅም በመገንባት ያንን ችግር እንፈታለን ብለን እናስባለን። የውቀት ማነስም ቢሆን ስልጣናዎችን ተከታታይ ስልጣናዎችን በመስጠት ፕላስ ደግሞ ኦፊሰሩ ራሱን ለማብቃት ጥረት እንዲያደርግ በማድረግ በዛም ከዚህ ጋር ተያይዞ አምና በጣም ብዙ ስልጣናዎችን ስንሰጥ ነበር ከአሰራር ጋር ተያይዞ በዛ እሱ ችግር እንፈታለን። በጣም ክሪቲካሉ ከስነው ጋር የተያዘ ነው። እዚ ላይ አግሬሲቭሊ እርምጃ በመውሰድ ነው፣ ቁጥጥርን በማጥበቅ ነው፣ አሰራሮችን በማዘመን ነው። አሁን ለዚህ ምንድነው ያስቀመጥ ነው አንድ ሰነዶቹ ከመመዝገቡ በፊት ተረጋግጦ ከመመዝገቡ በፊት ቅድመ ምዝገባ ኦዲት ጀምረናል አሁን እኛ ጋር። ስለዚህ ሰነዱ ኦፊሰር ጋር ሄዶ ተረጋግጦ ለምዝገባ ብቁ ነው ሲባል እንደዚህ ዞሮ የብራንቹ ምክትል ዳይሬክተር አለ ይሄን ሂደት የሚመራና የተቋሙ የብራንች ስራ አስኪያጅ አለ። እነኚህ ስራ አስኪያጆች እያንዳንዱ ኦዲት ያረጋግጣሉ። አማሙ ያረጋግጡ ወይ የሚያረጋግጡት እያዩ ነው። ስለዚህ ምንድነው የሚሆነው? ሲታ ተራሱ ይሄ ተረጋግጦ የተመዘገበው ኦፊሰር ነው የሚመዘገበው። ኦፊሰር ጋር ሲተርት ቢኖር ከሰዓት በኋላ ባለው ኦዲት ላይ ቅድመ ምዝገባ ኦዲት ላይ ሲገኝ ወዲያው ማሟላት የሚገባውን ጉዳይ ሳሟላ የተመዘገበ ከሆነ እንዲያሟላ ተደውሎ ይነገራል። ማይገኝ ከሆነ ሆልድ ይደረጋል፣ ሰነዱ ፔንድ ይደረጋል። ያንን ሂደት አልፎ ደግሞ ጥፋት ላይ የተገኙ አካላትን የመቅጣት አሁን በዚህ ሩብ ዓመት 15 የሚሆኑ ዲሲፕሊን ክሶችን አይተናል። እዛ ዲሲፕሊን ክስ ሙሉ በሙሉ ከስራ ከማባረር ጀምሮ የአንድ ወር የሁለት ወር የ20 ቀን የመጀመሪያ ጽሁፍ ማስጠንቀቂያ፣ ያው ሰራተኛ ጋር ተያይዞ ያሉ ሂደቶች ሲሪየስ የሆነ መንገዶችን መከተል ስላለብን ያንን እየተከተልን እርምጃ የመውሰድ ስራ አግሬሲቭሊ እየሰራን እንገኛለን። ሌላ ደግሞ ፎሎ አፕ እናረጋለን። ምንድነው የምናረገው? በስውር እያንዳንዱ ብራንች ላይ ያሉ ሂደቶችን የምንከታተልበት አሰራር አለ። አንዱ የአንድ ሲቹዌሽን ሩም ደግሞ ኮንትሮል ሩም ይባላል። እዛ ሩም ላይ 14ቱም ብራንች ላይ ያሉ አሰራሮቹን በአንድ ማዕከል ቼክ እናደርጋለን። ይሄ ሩም ሁሉም ክፍት ነው። የተቋሙ ኃላፊ ያያል፣ የስራ አመራሮች ያያሉ፣ ስራ አስፈጻሚዎች ያያሉ። እዛ ላይ ምን ተከሰተ ኢቭን አብቱታ በሚመጣበት ጊዜ መጀመሪያ እሱ ጋር እናስተያያለን፣ ቼክ እናደርጋለን። ስለዚህ ከዚህ በተጨማሪ ባይዘይ በስውር ክትትል የኛ የተቋሙ ሌላ አሰራር አለ፣ ሚዲያ ላይ ማይነገሩ እነኚህ ነገሮችን በመጠቀም የማረም ስራ እየሰራን እንገኛለን። በቂ አይደለም። ስለዚህ ጥቆማዎቹን እንፈልጋለን። ይሄ እንግዲህ ተገልጋይ ላይ ነው የሚያርፈው አይደል? ሰነድ ባልተገባ መንገድ ሲረጋገጥ ተገልጋይ ነው ላይ ነው የሚያርፈው። አንዳንድ ነገሮቹ በምንድነው እኛ ምን መዝነው ሪዝናብል ማን ስታንዳርድ ይባላል ህግ ላይ። ይሄን አንድ ሪዝናብል ማን እንዴት ነው የሚያየው? አንዳንድ ነገሮቹን ልክ እንደዚህ አይተ አሁን ባለው የማረጋገጥ አጥም ላይ ማትለዩአቸዋሉ። ስለዚህ እኔ ቢሆን ያንን ነገር እንዴት ነው ማየው? ስለዚህ ከውቀት ከቸልተኝነት ጋር ኢኖሴንሲ ጋር ኢንቴንሽኑን ቼክ እናረጋለን። ኢንቴንሽኑ ጤናማ ከሆነ ምንድነው የምናረጋው? የተቋም ኃላፊ ምክትሎች ተሯርጦ ማሟላት የሚገባ ነገር እንዲሟላ ሳፖርት የማድረግ ስራ እንሰራለን። ስለዚህ ከተደጋገፍን ያንን ችግር እንፈታለን ብዬ አስባለሁ። ጥሩ መለሳለሁ። ስልክ ስላለን ነው። አሎ ጤና ይስጥልን። አብሮ ይስጥልን ተመስገን፣ እንዴት ናችሁ? ሰላም ነኝ። እንተዋወቅ። ታረቀኝ ነኝ ከቲምሲ አዲስ አበባ። እሺ ታረቀኝ፣ ጥያቄ ሀሳብ አስተያየት ካለ በሰነዶች ጉዳይ ላይ ማንሳት ትችላለህ። በጣም አመሰግናለሁ። መሰረታዊ ነገር ነው ይዘህ ቀረብከው። አቶ ደጋቱንም በጣም አመሰግናለሁ፣ ማብራሪያቸውን እየተከታተልኩ ነው። ከዚህ ከመቼም የሰነድ ነገር ሁላችንም የሚያስኬደን ነው ወደየቢሮ ወደየተቋሙ። ስለዚህ እኔ ከዚህ በተለይ ከወሳኝ ኩነቶች ጋር ይገናኝ አይገናኝ አላውቅም፣ ግን እንደው አቶ ደጋቱ አስተያየት ይሰጡኛል በሚል እሳቤ ነው የዚህ የሰነዶች ማረጋገጫ ጉዳይ ከወሳኝ ኩነት አገልግሎት ጋር የሚገናኝ ስለሆነ ቅድም እሳቸው ሲያነሱ የቤቶች ልማት ኮርፖሬሽን አንስተዋል። የዚህ ቤቶች ኮርፖሬሽን የሚባለው ከእሱ ጋርም ተቋም ጋርም ስለሚገናኝ በተለይ ይሄ የታችኛው መዋቅር ላይ ወረዳ አካባቢ ቤቶች አስተዳደር ላይ ከዚህ የቤቶች ክራይ ከመክፈል ጋር ከገቢ ጋር በተያያዘ በጣም የምንቸገርበት ነገር
አንዳንድ ቦታ ላይ የሚገርም ነገር የፋይል አያያዛቸው እኔ ለፌደራል ሰነዶች ማረጋገጫ አሁን ለሚነሳውም ችግር እንደመነሻ ቢሆን ይመስለኛል። በክላሰር ላይ የግለሰቡን ፋይል አስቀምጠ ኮምፒውተር ላይ በሰለጠነ ዘመን በአንድ ሶፍትዌር ጭነም ያስቻል ምንድነው ይሄንን ይሄ በራሱ በኋላ ቀራ ከሄደ መያዙ በራሱ ሰነዱ እናንተ ጋር ለሚመጣው መረጃ ራሱ እንቅፋት አይደለም ወይ? አንዱ ቀደም ሲል ያላችሁት አስተተኛ መታወቂያም ይሁን ከፋይል ጋር ተያይዞ የሚገጥመን ችግር እዚህ ወረዳ ላይ ይሄ ነው። አንድ ተሞክሮ ላነሳል ይችላልው። እኔ ምን ወረዳ አፋው አካባቢ ነው የካ ክፍለ ከተማ ወረዳ 13 ይባል በቀድሞ አሁን እንኳን ለሚኩራ ወረዳ 2 ሆኗል። ግን የካ ወረዳ 13 ላይ አሁን የቤት ክራይ የመንግስት ቤት ክራይ ለከፍል ስንሄድ በክላሰር ላይ በጣም ተጥፍጥፍ ብሎ በጣም የተቀዳደደ የቤት ፋይል ለማውጣት ረጅም ሰዓት ይፈጃል። ክራዩን ለመክፈል ከመትወስደው ጊዜ ይልቅ ፋይልን ሰነዱን ለማስወጣት መትወስደው ጊዜ ነው የሚባክነው። እና ይሄንን የኔን ያባወራውን ቤተሰብ ብዛትና አጠቃላይ የቤቴን ሁኔታ የሚገልጸውን ወረቀት ሰነድ በዲጂታል መልኩ ኮምፒውተር ላይ መዝግበው ስራውን ማቅለል ሲቻል ለምሳሌ ግብሩን ስከፍልኮ የገቢዎች ደረሰኝ የሚወጣው ኮምፒውተሩ ላይ ተጽፎ ነው የሚገርም ነገር። ያን የገቢዎች ደረሰኝ ኮምፒውተር ላይ ሲያወጡልኝ አቶ ታረቀኝ መብራቱ ስሜ ይወጣል ቤት ቁጥሬ ይወጣል ሙሉ አድራሻው ያ መውጣቱ ካልቀረ ያንን ሰነድ የተዘረከረከ ሰነድ ኋላ ቀሪውን አያያዝ ያለውን ነገር ለማውጣት ጊዜ ከመፍጀት ራሱ እዚሁ ላይ አድማረክ ተጨማሪ ሙሉ አድራሻዬን እስካወጣ ድረስ እዚህ ላይ ቤተሰቤን ቅጽና ፋይል በዲጂታል መልኩ ማያ ስራውን ያቀለው የለው። ከዚህ ጋር የተነሳ ብዙ ሰዎች እየተንገላታ ነው። በነገራችን ላይ ህጋዊ የሆነውን ሰው ራሱ ፋይል ከሌለም ብለው በኩራት ነው የሚናገሩ። አንዳንድ ሰራተኞች ፋይል ጠፍቷል ሰነድ ጠፍቷል ይሏል። ስለዚህ ይሄንን የተጨማለቀ አስተራር ማስተካከል ቀድም እንግዳችን አቶ ደጋቱ ላነሱት የዚህ የፌደራል ሰነዶች ማረጋገጫ ይረዳል። አሁን ከውልና ማስረጃው ጋር ተያይዞ ከውክልና ጋር ተያይዞ ላለው ነገር ሁሉም ሰው በመንግስትም ቤቱን በግልም ቤቱን ኑር ሰነድን አምጣ ስትባል ታችኛው መዋቅር ላይ ሄደ ነው ወረዳ ላይ የምታመጣው። እዛ የተዘረከረከ አካሄድ ካለ በሰለጠነ መልኩ አሁን እንዳልኩ በኮምፒውተር ላይ ይዘው ዲጂታል አድርገው የማይሰጡ ከሆነ ችግር ነውና መናበባቸው ጥሩ ነው። ቀድም እንዳሉት ይሄንን ከቤቶች ኮርፖሬሽን ጋር በጋራ መስራቱ በጣም ወሳኝነት አለው። ሌላው ግን በጣም እየተጉላላን ያለ ነው ያስተኛ ሰነድ በነገራችን ላይ ያስተኛ መታወቂያም የሚቀርበው እዛው ሰራተኛው ራሱ ፋይሉ ቀድም እንዳልኩ ህጋዊ በገነት በአግባቡ በዲጂታል ስላል ተያዘ ራሱ ቁጭ ብሎ ራሱ በኔ ፋይል ላይ መታወቂያ የሚሰጥ ስም የሚሞላ ሰራተኛው ልቆ ተገኝቷል። ይሄ ፍርድ ቤት ድረስ የደረሰ ኬዝ የሚታወቅ ነው ምናገር ተመስገነና ቀድም እንዳልከው ከባለ ጉዳዩ በጉቦ በመናምን ገንዘብ ተከፍሎት የሚያወጣው ብቻ ሳይሆን ራስ አንተ ባንተ ቤት ፋይል ላይ ራሱ ሰራተኛው ያስተኛ መታወቂያ ሰጥቶ ታገኛለህ። እንደነዚህ ሰዎች እኔ ፋይል ላይ ከተገቡሉ ብለ ግራ ትጋባለና እኔ ለዚህ ጎጥ ድርጊትም የሚዳርገው ለአስተኛ ሰነድም የሚዳርገው ራሱ የፋይል አያያዙ አይደለም። ስለዚህ ባካችሁ የፌደራል ሰነዶች ማረጋገጫም እንዳይቸገር ዲጂታል መንገድም እንድንጠቀም በዚህ በሰለጠነ ዘመን 5 አመት 10 አመት የቆየ ክላሰር እየጎተቱ የሚያወጡ ሂድና 10 ብር ክላሰር ገዝተና ብለው ደግሞ እዛው አጠገብ ክላሰሩን የሚቀይሩም አሉ። እና አስከመቼ ነው የዚህ የወረዳ የሰነድ አያያዝ መስተካከል የሚችለው? ለምንድነው አቋራጭ አጭሩን መንገድ መከተል ሲችሉ እነሱ ራሳቸው አይደሉም ለሰነዱ መበላሸት ምክንያት የሚሆኑትና እንዲህ ቢደረግ ስራው ይቀላል ከሚል አቋያ ነው። በጣም አመሰግናለሁ። በጣም ነው እናመሰግናለን። ታረቀኝ ድምጽ ሁሉም ላንተ ይስማል። ጥያቄው የትጥሱን ጥያቄዎችን ሰምቻለሁኝ። የቀድሙንም ያሁኑንም አንድ ላይ አድርገን ቢመለሱ በተለይ አሁን ያነሱ አቶ ታረቀኝ በወረዳዎችም ጨምሮ የሐሰተኛ ሰነዶች መነሻቸው ከታች ጀምሮ ነው እና የእናንተም ግንኙነት ከታች ጀምሮ መሰራት እንዳለበት በተለይ ደግሞ ከቤቶች ጋርም ተያዙ ማለት ነው በቀበሌ ቤቶች እና እንደዚሁም የፌደራል እነሱ ጋር ያሉ የሰነድ አያያዝ አሁን ዲጂታል አለመሆኑ ለችግር አጋልጦናል የሚል ሐሳብ ያነሱት ቀደም ሲል ደግሞ በተለይ ከዚህ ከተደራሽነት አንጻር አንስተዋል። ጊዜ በተለይ ለአካል ጉዳተኞች ቅድሚያ በመስጠት ረገድ ያሉ ቢሮዎች ምቹ አይደሉም የሚሉ ሐሳቦች አንስተዋልና እነዚህን እስኪ እሺ ወደ ጥያቄዎች ልምጣ። እሺ እሺ አመሰግናለሁ። እነኚህ ጥያቄዎች ክሪቲካል ጥያቄዎች ናቸውና ለኛም ትልቅ ግባት ይሆናሉ። የመጀመሪያው ጥያቄ ያነሳው ጥያቄ ቢሮአቹ ተደራሽ ናቸው ወይ? ቀደም መግቢያ ላይ አንስተናል። በተለይ ለአካል ጉዳተኞች ምቹ ናቸው ወይ ብሎ ጠይቋል። እንደሚታወቀው አዲስ አበባ ከተማ የፌደራል ሰነዶች ማረጋገጫና ምዝገባ አገልግሎት 14ቱም ብራንቾች በክራይ ነው አገልግሎት እየሰጠን ያለ ነው። ክራይ በምንዋዋልበት ጊዜ በምንከራይበት ጊዜ የመሬት የመጀመሪያ ፍሎር ከተገኘ ይመረጣል። ካልሆነ ሁለተኛው ካልሆነ ሶስተኛው ብለን የራሳችን የሆነ መስፈርት አለ ለተገልጋይ ምቹ እንዲሆን ስለሚፈልግ ብዙ ጊዜ ህንጻዎቹን ሰዎች ከሰሩ በኋላ የመጀመሪያዎቹን ለሌላ
ስራ በተለይ ለንግድ ስራ ለባንኮች ያከራያሉ ቅድሚያ አይሰጡም። ስለዚህ በተቻለ መጠን ምንድነው እናደርገው አንድ አሰራር ዘርግተናል። አንድ መመሪያ ይወጣል አዋጅ ቁጥር 922 ዝባር 2008 እሱ ምንድነው የሚለው ከቢሮ ውጪ የሚሰጡ አገልግሎቶችን ይመለከታል። አካል ጉዳተኞች ሲመጡ ወደ ሶስተኛ ወይ ወደ ሁለተኛ ይዞ እንዲወጡ አይጠየቅም። ኦፊሰሮቹ ወደ ታች ይወርዱና አገልግሎት ይሰጣሉ። ለምሳሌ የታመሙ ሰዎች ሆስፒታል ላይ የተኙ ሰዎች አገልግሎት ሊፈልጉ ይችላሉ። አንዳንድ ጊዜ ሆስፒታል ላይ ያሉ ኑዛዜ ይሰጣሉና ይሄ ኑዛዜ መረጋገጥ መቻል አለበት። ሶ ምንድነው እናደርገው የተቋም ኦፊሰሮች እስከ ሆስፒታል ድረስ ይሄዳሉ። ነፍሰ ጡሮች አገልግሎት ይፈልጋሉ በጣም መንቀሳቀስ የማይችሉ። ሶ ምንድነው አሰራር መመሪያ አለ ያንን መመሪያ ተከትለው ወደዛ ወዳሉበት ደረጃ በመውረድ በመሄድ አግሪጎት ይሰጣልና የግድ ወደ ላይ እንዲወጡ አይጠየቅም። ባይዘይ አፈጻጸም አለ 2015 አፈጻጸም ሲንገመግም ወደ ከ4000 በላይ የሆኑ ተገልጋዮች በዚህ መልክ ከቢሮ ውጭ አግሪጎት ይወሰዱ ናቸው። የዚህ 2016 የሩብ አመት አፈጻጸም ሲንገመግም 3685 የሚሆኑ ተገልጋዮች ከቢሮ ውጭ አግልግሎት ይወሰዱ ናቸው ወደኛ ቢሮ መድረስ ወይ መምጣት የማይችሉ በተለያዩ ምክንያቶች። ስለዚህ ወደዛ በመወረድ አግልግሎት እንሰጣለን። ዋና መስሪያ ቤት ሜክሲኮ ላይ እየሰራን እንገኛለን። ዋና መስሪያ ቤት ላይ አግልግሎት መስጫ ማዕከላት ይኖራሉ። እነሱ ሲሰሩ ከመጀመሪያውም ለአካል ጉዳተኞች ምቹ እንዲሆን በማድረግ እየሰራን እንገኛለን። ሌሎች ግለሰቦች እየሰሩት ህንጻ ነው። አንዳንድ ጊዜ ስንከራይ እንደ ቅድመ ሁኔታ እነኝን ነገር እናስቀምጣለን ግን ደግሞ አናገኛቸው ሰው ብዙ ጊዜ የምናገኘው ሁለተኛ ሶስተኛ አራተኛ ይላልና ይሄ ችግር መሬት ላይ ያለ ነው ግን ደግሞ አሰራር መመሪያ አውጥተን በዛው ትሪት ያደርግን እንደሆነ ለመግለጽ ነው። ስለዚህ እንደዚህ አይነት ችግር ያለበት ሰው ቢሮአችን ምቹ ቢሮአቸው ምቹ አይደለም ብሎ ማሰብ የለበትም። ማመልከት ብቻ ነው ሰው መላክ ብቻ ነው ወይ ደግሞ ነፃ የስልክ መስመር አለ ቀድም የገለጽኩት የተቋሙ 9494 ነው በዛ ላይ ደውሎ ኢንፎርም ማድረግ ብቻው በቂ ነው ማለት ነው። ወደ ሁለተኛው ጥያቄ ስመጣ ብዙ ጊዜ ቀድም የተደሱ ችግሮች አሉ። ዲጂታል ተቋማችን ማረጋችን በጣም ብዙ ስራዎችን ፈቷል ቢያንስ ይቻላል። ይሄ የኛ ብቻው ሙሉ አይደለም። እኛ አባሪ አድርገን ምን ተጠቀማቸው ወይ ደግሞ አታች ምን አረጋቸው ዶክመንት የሚያመነጩ ተቋማት ኢኳሊ ዲጂታላይዝ ማድረግ መቻል አለባቸው። አለበለዚያ የነሱን አክሰስ አናረግም ማለት ነው። አሁን ለዚህ ነው ለምሳሌ ቤቶች ኮርፖሬሽን ጋርኛ ኢንተግሬሽን ፈጥረናል። ቤቶች ኮርፖሬሽን ያከራያቸው ቤቶች አሉ። እነኚህ ቤቶችን የተመለከቱ ውሎች ሁሉን ስካን አርጎ ሲስተም ላይ አሁን ያስገባ ይገኛል ግን አላጠናቀቀም። የኛን አክሰስ ያረጋሉ ግን የነሱን ሙሉን አናገኘም። ለምሳሌ ሌላ ነገር ያላንሳ አዲስ አበባ ከተማ አስተዳደር አሽከርካሪ ተሽከርካሪ ቁጥጥር ባለ ስልጣን ጋር ከሁለት አመት በፊት ዲጂታላይዝ አርገናል። እነሱ የኛን መረጃ ያያሉ ውክልናውን ያያሉ ሽያጭ ያያሉ እኛ ምን እናረጋግጣቸው ነገሮችን ለነሱ ፐርሚት ስላረግን አክሰስ ያረጋሉ። አዲስ አበባ ከተማ አሽከርካሪ ተሽከርካሪ ቁጥጥር ባለ ስልጣን ደግሞ እዛው ፊድ ማረግ ያለበትን መረጃ ሙሉ እዛው ውስጥ ባለ ማካተቱ የተነሳ እኛ ምን ፈልገውን ከዛ ያገኘን አይደለም። ለምሳሌ ሊብሪዎችን አንድ ተሽከርካሪ በተመለከተ ሙሉ መረጃ ሲስተም ላይ ቢኖር ሰዎች ይዘው የሚመጡ ዶክመንቶቹን እዛ ሲስተም ላይ ክሊክ አድርገን ማየት ነበረብን። ስለዚህ እነሱም ከኛ ተቋም ጋር እየሰሩ ይገኛሉ ራሳቸውን ቴክኖሎጂም ለማበልጸግ ያው ቴክኖሎጂ በየጊዜው የሚበላጽግ ነገር ነውና ይሄን ስራ እየሰሩ ይገኛሉ። እና እዛ ያሉ ዶክመንቶች ሲስተም ላይ ስካን ተደርጎ ካልተካተቱ እኛ አክሰስ ማድረግ ስለምንቸገር የሚያረጋግጥ ባለሙያ ደግሞ ተጠያቂነትም ስላለ ሳይ እርግጠኛ ሳይሆን ያንን ነገር አያሳልፍ። ከዛ የተነሳ ተገልጋዮቻችን ይሄን አምጣ ይሄን ይዘና ብሎ ወደ አላማ መመለስ ነገር አለ። ይሄን ጉዳይ ለመፍታት እየሰራን እንገኛለን። በተለይ አሁን በተቋም ደረጃ ሪፎርም ያረግን ካለናቸው ስራዎች አንዱ የአሰራር ማኑዋል አለ። ሰነድ ማረጋገጥና ምዝገባ አሰራር ማኑዋል አለ ኦፊሰሮቻችን የሚጠቀሙት። ይሄ ማኑዋል አንዳንድ ጉዳዮች ችግር ፈቺ በሆነ መንገድ መስተካከል አሁን ካለንበት ጊዜ አንጻር
መያዝ ያለባቸው ነገሮችን በአግባቡ ኮንቴይን እንዲያደርጉ ለማድረግ ያሻሻልን እንገኛለን። እዛ ውስጥ አላግባብ ባይዘኛ ጋር የሚመጡ ደግሞ ረዳንዳንት የሆኑ ዶክመንቶች አሉ። እነኚህ ዶክመንቶችን አቮይድ ማድረግ አለብን። ለምሳሌ አንድ ሰው ቤት ያከራያል። ምናልባት ይሄ ቤት ኦን የተደረገው አንድ ማህበር ኦን ያደረገው ቤት ከሆነ እያንዳንዱ ጊዜ እንግዲህ በሚያከራይበት ጊዜ መመስረቻ ጽሑፍ ይጠየቃል፣ መተዳደሪያ ደንብ ይጠየቃል። ስለዚህ ይሄ አስፈላጊ መስሎ አይታየኝም። ለምን? መጀመሪያ ማህበራት ሲደራጁ እኛ ጋር መመስረቻ ጽሑፍም መተዳደሪያ ደንብ፣ አሁን ባለው አሰራር መተዳደሪያ ደንብ ቀርቷል፣ መመስረቻ ጽሑፍ ብቻ ነው ያለው። እነኚህ በእኛ ተረጋግጦ ስካን ተደርጎ በእኛ ሲስተም እስካሉ ድረስ ሰዎች ሲመጡ እንደገና ያንን ዶክመንት መጠየቅ ልክ አይደለም። ስለዚህ በአሰራር የመደፈን አለበት ብለን ኦሎሞስት ማኑዋል ላይ አካተናል። ሌሎችም እኛ ከሲስተም አይተን ማየት የሚችላቸው ጉዳዮችን ተገልጋይ ሲመጡ ይሄን መረጃ ይዘና ይሄን መረጃ ይዘና ብለን መላክ የለብንም ብለን ይሄን ነገር እያረምን ነው። ሌላኛው ወሳኝ ኩነት ወይ ደግሞ ቫይታል ሬጅስትሬሽን ሰርቪስ ጋር ተያይዞ የሚሰጡ መረጃዎች አሉ። በጣም ክሪቲካል ናቸው። መታወቂያ አለ፣ ያላገባ ማስረጃ አለ፣ የጋብቻ ማስረጃ አለ። እነኚህ ነገሮች እኛ ጋር ሲመጡ አንድ ጥሩ ነገር አዲስ አበባ ከተማ ቫይታል ሬጅስትሬሽን ኦፊስ ምንድነው ያደረገው? ሰነዶቹ ሴኩሪቲ ፊቸር ይዞ እንዲታተሙ አድርጓል። ስለዚህ ከዛ የሚመጣውን ሰነድ ምንድነው እኛ ያደረግነው? ሁሉም ከአሜሪካ ኤምባሲ ጋር በመተባበር ዩቪ ላይት ፕሮቫይድ አድርጓል። ስለዚህ እዛ ላይት አብርቶ ሲያይበት ጊዜ ይሄ ዶክመንት የዛ ኦፊስ ነው አይደለም የሚለውን ቼክ እናደርጋለን። ከወሰንነት የመጣው ነው ከወሰን ጊዜ ኮሌት የመጣው ነው። ሌላው ደግሞ ሲስተም ጋር ኢንተግሬት አድርገናል። ሲስተሙ ብዙ ጊዜ ፌል እያደረገ ያስቸግራል። አሁን ትንሽ ስራ ነው የሚጠይቀው። እነሱ ጋር እየተነጋገርን ነው። እዛ ጋር ያሉ መረጃዎች፣ ወረዳ ላይ የሚረጋገጡ የወሳኝ ኩነት መረጃዎች ሁሉም እዛ ውስጥ ከገቡ ይሄ መታወቂያ ልክ ነው አረጋግጥ፣ እዛ ከሰጠው ተቋም ማረጋገጫ ደብዳቤ ይዘና ብለን ወደኋላ መመለስን እናቆማለን ነው ታዲያ። ይሄን የምናደርገው ተጠያቂነት አለ። ቅድም እንግዲህ አንስቻለሁ አይደል? ባልተገባ መንገድ ሲረጋገጥ እኛ ሰነዱን እናግዳለን፣ ያንን ያረገ ሰውን እንጠይቃለን። እኛ አሁን ሲስተሙ ምንድነው ያረገው? ፎቶ እንወስዳለን። ውክልና የሚሰጡ ሰዎች ወይ ደግሞ አገልግሎት ፈልጎ የሚሰጡ ውል የሚዋዋሉ ሰዎች ፎቶ እንወስዳለን። ፎቶን እዛ ይይዛል። ግን ይሄ የመጣው ሰው ፎቶ አሁን የሚነሳው ሰው ራሱ ነው ወይ አሁን እዛ መታወቂያ ጋር ስሙ ያለው ሰው ነው ወይ የሚለውን ማረጋገጥ የምንችለው እዛ ተቋም ላይ ጄኑን ዶክመንት ሲሰጥ ነው። በዚህ ይሄን ማወራውን ችግር ከጥቂት ጊዜ በኋላ ታሪክ እንደምናደርግ ተስፋ አድርጋለሁ። ለምንድን ነው ናሽናል አይዲ አለ። ናሽናል አይዲ ላይ ፊቱ ይወሰዳል፣ አይኑ ይወሰዳል፣ የአውራ ጣት አሻራ ይወሰዳል፣ እጆች አሻራ ይወሰዳል። ስለዚህ የሚመጣው ሰው ጄኑን ራሱ ነው የሚሆነው። አንድ ጊዜ ነው አንድ ሰው መመዝገብ የሚችለው ና እነኚህ ነገሮች ሲፈቱ ዝም ብሎ የሚግሏሉ መረጃ እኛ ከሲስተም አክሴስ ማድረግ እየቻለ የምንልካቸው ነገሮችን ቶታሊ አቮይድ እናደርጋለን ብዬ አስባለሁ። በዚህ አጋጣሚ ቅድም ከዚህ ከማንነት መታወቂያ ጋር ደጋግሜ እያነሳው ነበር ና ለእኛ በጣም ክሪቲካል ነው። ማንነት መታወቂያ የሚመጣው ሰው ጄኑን ራሱ ነው ወይ? አንዳንድ ሰው ስሙን መታወቂያ ላይ ይጽፋል። ስሙ አለ መታወቂያ ላይ፣ ፎቶ አለ መታወቂያ ላይ። የኛ ኦፊሰር ፕሪዚዩም ያደረገው አሁን እኛ የዲሲፕሊን ጉዳዮችንም ስናይ የምናየው ይሄ ነው። ይሄ ስም ፎቶ እዚህ የተቀመጠው ሶስት ስም ነው ብለን እናስባለን። አንዳንድ ሰዎች ደግሞ ሀሰተኛ መንገድ ይሄን መጠቀም የሚፈልጉ ሰዎች ምንድን ነው የሚያደርጉት? ስሙ የሌላ ሰው ነው፣ እሱ ከአካውንቱ ማውጣት ወይ ደግሞ የሆነ ሚስቺፍ ማድረግ የፈለገው ሶስት ስም እዚህ ጋር ይጽፍና ፎቶ የራሱን ያደርጋል። ስለዚህ እኛ እዚህ ፎቶ ያለ ሰው አሁን የቀረበው ስሙም የሱ ነው ብለን እናስባለን። በኋላ ላይ ፎቶ ያነሳና የሌላን ሰው ያደርጋል፣ ስሙ ግን በዛ ሰው ስም ላይ ይጠቀማል። በጣም ሚስቺፍ ይደረጋል። ና ይሄ ናሽናል አይዲ አግሬሲቭሊ መጠቀም ሲንችል ችግሩን እንፈታለን። አሁን ቅርንጫፍ 10 የእኛ ሄድ ኦፊስ አልሳም ጨለለቅ ባለው ህንፃ ላይ ባለው ብራንች ላይ ልዩ ውክልና የሚሰጡ ሰዎች ናሽናል አይዲ እዛው ሶስት ኪት አለ፣ ባለሙያ አዘጋጅተናል፣ ስልጠና ሰጠን፣ እዛው እንዲመዘገቡ እናደርጋለን። አሁን ከጥቂት ቀን በኋላ በሁሉም ብራንቾች ጋር እንጀምራለን የናሽናል አይዲ ምዝገባ። እኛ ጋር የሚመጣው ተገልጋይ ሁሉም ናሽናል አይዲ እንዲመዘገብ እናደርጋለን። ስለዚህ እኛ ጋር የሚመጡ ተገልጋዮች በተቻለ መጠን ይሄ ምዝገባ ባንኮች ላይ አለ፣
ሌሎች ሌሎች ቦታም ላይ ስላለ ጊዜ ለመቆጠብ አቅራቢያ ባለው ባንክ በመሄድ ካሎንም ደግሞ እኛ ጋር በመምጣት ምዝገባ እንዲያካሂድ ይሄ ለተገልጋይ ጥቅም ነው ለሀገር ጥቅም ነው ለተቋም ጥቅም ነው ተቋሙን ሴቭ ለማድረግ ነው ተገልጋዩንም ሴቭ ለማድረግ ነው ኮሚኒቲን ባልተገባ መንገድ ንብረቶቻቸው ያለነሱ ፍቃድ ወይ ደግሞ መፍቶቻቸው እንዳይተላለፍ ለመከላከል ታስቦ ነው እና በዚህ ስራ ላይ አንዳንድ ጊዜ ተገልጋዮች ሲመጡ ኦፊሰሮች ልዩ ክልና የሚሰጡ ሰዎች ነው አሁን ብራንች 10 ላይ ያስጀመርናቸው ተመዝገቡ በሚሉበት ጊዜ ቅር ይላሉ ተጨማሪ አንድ 20 ደቂቃ 15 ደቂቃ ኮስት ስለሚያደርግ 20 ደቂቃ 15 ደቂቃ ማይት የለብንም የሚደርሰውን ጉዳት ስለዚህ ሁሉም ሰው በዚህ ጉዳይ ላይ ኮሚትድ ቢሆን እና ናሽናል አይዲ ሲንጀምር እዚህ ከታች ጀምሮ ያሉ ችግሮችን እንፈታለን ኢንተግሬሽን ደግሞ ከወረዳ ከታች ጀምረን ደግሞ እኛ ስንፈታ ቀደም የተጠየቀው የምልልሱ ያልተገቡ ነገሮችን አቮይድ እናደርጋለን ብለን እናስባለን ጥያቄው ድምጽ በደንብ ሲሰማ ስለነበረ ይሄን ብቻ ነው ያስኩት ሚስ ያረኩት ነገር ካለ ማንሳት ይችላል ምናልባት የተቋማት ዲጂታል የእናንተን ብቻ ሳይሆን አብራችሁም ሰራችሁ ተቋሞች ወደ ሰነዶቻችሁን ወደ ዲጂታላይዜሽን መቀየር ሁኔታ መሰረታዊ ነገር ነው የሚል ነው ያሰው በርግጥ ቀደም እንደተነሳው የወሳኝ ሁኔታ የሚሰራቸው ስራዎች እና የሚመጡ ሰነዶች ወደ እናንተ ይመጣሉ እሱ ነው አንዱም እናንተ የምታረጋግጡበት መንገድ ማለት ነው ስለዚህ ሁሉም ሲሆን ወጥ የሆነ ሰነድን የማረጋገጥ ስራዎች ሊሰሩ ይችላሉ ያው ሁሉም ተቋማት ሊወስዱት የሚችሉት ሐሳብ ነው በያስባሉኝ አጠቃላይ እንግዲህ እንደመለከተው የስራ ፈጻጸማችን እንደሚያሳይ ገቢው ከጊዜ ወደ ጊዜ ከፍ እያለ መምጣቱ ያሳያል በዚህ ደረጃ ግን የተደራሽነቱን ማስፋትና እንደዚህ ደግሞ አሰራሮችንም እስከ ክልል ድረስ የማወረድ ሁኔታዎችም አስፈላጊ ሆኖ ይገኛልና ምናልባትም አጠቃላያችን እንድናደርገው በቀጣይ ሊሰሩ የታሰቡ ስራዎችና አሁን ያነሳናቸው ከዚህ ከ ብልሹ አሰራሮችን ለመፍታትም የሰነዶች ማጭበርበሮችን ለመፍታት በሌላ በኩል ደግሞ የተደራሽነትም ወጥ የሆነ ተደራሽነት እንዲኖር በቅድ ደረጃ ያዙ ሐሳቦችን እናንሳና ማጠቃለል እንችላለን። እሺ አመሰግናለሁ። ገቢ ከጊዜ ወደ ጊዜ እየጨመረ እንደሄደ ያሳያል ሪፖርቶቻችን 2015 ሪፖርት እናጠቃልል 1.77 ቢሊዮን ብር ነው የሰበሰብነው ይሄ ከጥቂት አመታት ወደዛ ስንሄድ 100 ሚሊዮን አካባቢ የነበረ ነው ያው ሊያድግ የቻለው ትራንዛክሽንም በጣም እየጨመረ ስለሄደ ቅድም መጀመሪያ ላይ 30 40 ሰው በቀን ከሚያረጋግጥበት በቀን 6000 7000 ሰው ማረጋግጥ ጀምሯል ማኑዋል ከነበረበት ዲጂታላይዝ አርጓል ስለዚህ በአንድ ቀን በጣም ብዙ ሰውን አክሰስ ስለሚያረግ በዛ ሂደት ገቢ እየጨመረ መጥቷል ብሎ መውሰድ ይቻላል ግን እኛ እንደምታውቀው ለምናወጣው ወጪ በተወሰነ መንገድ ተገልጋዩ ኮምፖንሴት እንዲያደርግ ነው እናደርገው አሁን ግን እነኚህ የሚሰበሰቡ ገቢዎች ወጪያችን እየሸፈኑ አይደሉም አሁን አንዳንድ ነገሮችን ለማሻሻል እያቀድን ነው የምንገኘው በጣም ኢሚሊየንስ ትራንዛክሽን የተካሄደበትን ዶክመንት በአግባቡ መያዝ አለብን ይሄ በፍጹም በሐሰተኛ መንገድ ለሚያትሙ ሰዎች ተጋላጭ መሆን የለበትም ስለዚህ ቴክኖሎጂን በማዘመን ቴክኖሎጂ ኮስትም በጣም እየጨመረ ነው የሚታተሙ ዶክመንቶችም የተለያየ ሴኩሪቲ ፊቸር ይዞ መታተም ስላለባቸው የተወሰኑ ወጪዎች ስላሉ ያንን ታሳብ ያደረገ መንገድ የተወሰኑ ክፍያ ማሻሻያዎችን ያደርግ እንዲገኛለን ይሄ ለተገልጋይ ጫና በማይፈጥር መንገድ ምናደርገው ነው የሚሆነው አላማው ገንዘብ መሰብሰብ አይደለም አላማው ተገልጋይን ፕሮቴክት ማድረግ እንደ ተቋም ደግሞ ጄኑን የሆነ አግሪግሮት መስጠት ነው ስለዚህ ገቢዎች በየጊዜው እየጨመሩ መጥቷል የዚህ ሩብ አመት አይተን ከሆነ 685 ሚሊዮን ብር ነው የተሰበሰበውና ይሄ ከበፊቱ ከነበረው አፈጻጸም ጋር ሲታይ ወይ ደግሞ አምና ተመሳሳይ ጊዜ ጋር ሲታይ ወደ 200 ሚሊዮን አካባቢ ለውጥ ነው ያለውና ይሄ የገበያ ሁኔታ ገንዘቦች ገበያ ላይ ያለው ቫልዩም እየጨመረ ስለሆነ የተከሰተ ነው ብሎ መውሰድ ይቻላል እኛ ምንድነው ምናስበው አልቲሜት ጎል ጄኑን የሆነ አግልግሎት መስጠት ነው ጥራትን የጠበቀ አግልግሎት ለዜጋው መስጠት ነው ስለዚህ ሰው ኃይል ብቁ ሰው ኃይል መመደብ አለብን ተጨማሪ ስራ ሰዓቶችን እኛውን ቀደም ሰዓት ብለናል ቅዳሜ ከሰዓትንም ጨምረን ለማገልገል ያሰብን እንገኛለን ብራንቾችን እንጨምራለን ብለናል ያው ብራንቾች ክራይ ናቸው ብራንቾችን እንጨምራለን ለምንድነው ተገልጋይ መጥተው ልክ እንደ ባንክ አግሎት ፈልጎ ባንክ ሄደ ሰው አይሰለፍም አይደል ወዲያ ይሄዳል አግሎት ወስዶ ይመለሳልና ወደዛ ደረጃ ለማድረስ ፕላን አርገን እየሰራን እንገኛለን አንዱ ይሄ ነው ሌላኛው ቀጣይ ለመስራት ያሰብናቸው አሰራሮች አሉ
ايه تقوام انجدي ك ك 2011 جمرو اونلاين وطال كذا التملسم تقوامون تاريخ ሳነብ ምንድነው ያገኘሁት 2003 4 አካባቢ ኦንላይን ወጣና ፌል አረገ ማኑዋል ወሸነፈና ወደ ኋላ ተመለሰ 2011 ኦንላይን ወጥቶ አልተመለሰም ስለዚህ ከጊዜ ወደ ጊዜ ባሉ ነገሮች እየደመረ አዳዲስ አሰራሮችን አዳዲስ ሂሳቦችን እየደመረ እየመጣ ያለ ተቋም ነው ለዚህ ደግሞ በመንግስት ደረጃ ያለው ድጋፍ በጣም የተሻለ ነው አሁን ዲጂታል ኢትዮጵያ ይሄ ፕሮጀክት አለ እንግዲህ አሰራሮቹ በአገሪቱ የሚሰጡት ወደዚህ መምጣት እንዳለባቸው በጣም ኢንካሬጅ ይደረጋልና እኛ ደግሞ ለምዱም ጥሩ ነገር መነሻ ጥሩ ነገር ስለላለ በየጊዜው አሰራሮቹን ያዘመንን እንሄዳለን ብለን እናስባለን አንዱ ካቀድናቸው እቅዶች አንዱ በጣም ኢምፖርታንት በየማስቦ ክልሎች ወደዚህ ማቀፍ መምጣት መቻል አለባቸው ክልሎች በክልል ህገ መንግስት መሰረት የክልል ፍትህ ቢሮ ስር ይሄን ሂደት የሚያከናውኑ አካላት አሉ። ግን ደግሞ እኛ ያልን ያለ ነው በዚህ አዋጅ ቁጥር 922 ዝባሩ 2008 መሰረት ወጥ ሀገራዊ የመረጃ ቋት መፍጠር መቻል አለበት። ይሄ ለሀገራዊ ፕላን ይጥቀማል ለኢኮኖሚ እድገት ለብዙ ነገር ለህግ ስርዓትም ባይዘ የሚፈጠሩ ችግሮችን ሀሰተኛ የሚፈጠሩ ወንጀሎችን በመከላከል ትልቅ ፋይዳ አለ። ስለዚህ የሆነ ክልል ላይ የተረጋገጠ ሰነድ ሴንተር ላይ ያለ ሰው በሚፈልግበት ጊዜ ያንን ማየት መቻል አለበት የሚያረጋግጥ አሁን ለምሳሌ ከክልሎች ሰዎች አዲስ አበባ ላይ ማኪና ገዝተው ቤት ገዝተው ንብረት ለማስተላለፍ እዚህ ውል ይገባሉ ስለዚህ ከክልሎች የተሰጠው ክልና እዚህ የኛ ኦፊሰር አክሰስ ማድረግ መቻል አለበትና ይሄ በጣም ክሪቲካሊ መታየት ያለበት ጉዳይ ነው እንደ ተቋም ሲሪየስሊ እየሰራ ነው ከክልል ፍትህ ቢሮዎች ጋር ጉባኤ በማካሄድ ጥናት በማካሄድ በዚህ ጉዳይ ላይ መግባባት ፈጥረናል ስለዚህ ቀጣይ ጊዜ መካከለኛ ዘመን ቀላ ያዝ ነው ዋና ዋና ክልል ከተማዎችን ባህር ዳርን ሐዋሳን አዳማን እነኚህ ዋና ዋና የክልል ከተሞችን በተቻለ መጠን ሲስተም ላይ ኢንተግሬት ለማድረግ ሌሎች ከተሞችም ክልል ከተሞችን ወደዚህ ሲስተም ለማምጣት ፕላን ያደርግን ይገኛልን ይሄ ክሪቲካሊ እንሰራው ስራ ነው ስለዚህ የክልል ፍትህ ቢሮ ሐላፊዎች በዚህ ጉዳይ ላይ ከፍትህ ሚኒስተር ጋርም የጋራ ጉባኤ ላይ ያነሳን ይገኛልን በየጊዜው እየተገመገመ የሚመራ ተግባር ነው እና ኮሚትመንት መውሰድ መቻል አለባቸው ምንድነው ማየው ያው አንዳንድ ጊዜ ይሄ ቴክኖሎጂ ላይ የተደገፈ ስራ ስለሆነ ሪዚስት የማድረግ ነገር ለቴክኖሎጂው ቅርብ ያለ መሆን ችግሮች አሉ ይሄን እንፈታለን የኛ ተቋም የማስተባበር ስልጣና የሚመስጠት የኢንስታሌሽን ስራዎችን በነጻ ለመስራት በጣም ዝግጁ ነንና ይሄ ቀጣይ ፕላን ነው ሌላኛው ቀጣይ የሚታተሙ ዶክመንቶች አሉ እኛ ጋር የሚታተሙ ዶክመንቶች ደረጃው ከፍ ማለት አለበት የሰነዶች ማረጋገጫ ዶክመንት በብዙ ሰው ቤት አለ ይሄ ዶክመንት ጀኑን ሰዎች ያስቀምጣሉ ለብዙ አመታት ይዞ ያቆያሉና ይሄ ዶክመንት በፍጹም በሌላ መንገድ እንዳይታተም በሐሰተኛ መንገድ ለሚያትሙ ሰዎች እንዳይጋለጥ ለማድረግ ሴኩሪቲ ፊቸር እንጨምራለን ብለን እየሰራን እንገኛለን ስለዚህ ኮምፒውተሮቻችን አሰራሮቻችን በተወሰነ መንገድ ለማዘመን ለመቀየር ፕላን እናደርጋለን ሌላኛው ኢንተግሬሽን ላይ አግሬሲቭሊ እንሰራለን ብለናል እንግዲህ 27 የግልና የመንግስት ባንክ ጀምረናል አንዳንድ የግል ሆኖ ወደ ባንክ ያልደረሱ የህብረት ስራ ቁጠባ ፋይናንስ ተቋማት አሉ እነሱ አንድ ወቅት ላይ አንድ ጥያቄ ኒጋ መጥቶ ነበር እና ያ ተቋም ውክልናዎች ይሄዳሉ ቤት ይገዛል ንብረት ይገዛል ተገልጋዮች ከኛ ውክልና ይዞ ይሄዳሉ ያንን ሲስተም ጋር ኢንተግሬት ስላልተደረገ ባለፈው ሳምንት የመጣ ጥያቄ ነው አዋጭ ህብረት ስራ ማህበር ነው ፋይናንስ ተቋም ነውና ሁለት ሶስት ፎልደር ውክልና ዶክመንት ይዞ መጡ ዊዝን 3 ማንዝ ተሰጠ ማለት ነው እነ ለማረጋጋት እነሱ ፖስተኛም ይባሉ ሰዎች ወይ ደግሞ እንደዚህ እንዲያረጋግጡ ሰው ሞተረኛ ይልካሉና ይሄ መጥቶ እንደገና መዝገብ ቤት ገብቶ ምን ብሎ ከዛ ዋጋው ይጨምራላሉ አንዳንድ ጊዜ ዛሬ አንተ ካልከፈልክ ነገ ሲሄድ ከነገ ወዲያ ሲሄድ 3 ቀን 2 ቀን ከወሰደ ሰዎች ዋጋ ጨምሮ ይገኛሉና በጣም ተቸግሯል ስለዚህ እነኚህ ተቋማት ያውኛ ለፓብሊክ አግሎት እስከሰጠን ድረስ ፓብሊኩን ለመጠበቅ ህዝቡን ለመጠበቅ እነሱንም ወደዚህ ኢንተግሬሽን እናመጣለን የመንግስት ተቋማት ቀደም የተጠየቀው ጥያቄ አይነት
የመንግስት ተቋማት ወደዚህ ስርዓት እንዲመጡ ኢንካሬጅ እናደርጋለን ያረጉታል በያስባሉ እነኚህ ስራዎችን ሲሪየስሊ እንሰራለን ብለን ቀጣይ ይዘናል ሌላኛው እንሰራለን ብለን ፕላን ያረግነው ሶ ኃይል ብቁ ሶ ኃይል እዛ ተቋም ላይ የማቆየት ኮንቴይነር ማድረግ ስራ ሰዎች እንግዲህ ልምድ ያለው ሰዎችን እኛን ፈልጋለን ህግ ባለሙያዎችን ኢንካሬጅ እናደርጋለን ወደኛ ተቋም እንዲመጡ ግን ባለው ጥቅማ ጥቅም ሊሆን ይችላል ደሞዝ ምክንያት ለቆየውጣሉ ይሄን ከመመለከተው አካል የሚሰራውን ያክል እንዲከፈል ያንን ነገር ያረጋግን እንገኛለን ለምሳሌ ህግ ባለሙያዎች እና የኛ ባይዘይ ፌደራል ሰነዶች ማረጋጫና ምዝገባ አገልግሎት ላይ ያለ ባለሙያ 2 ተኩል ይገባል 6 ተኩል 7 ተኩል ይገባል 11 ተኩል እጭም ሰዓት ቁጭ ብሎ የሚያገለግል ነውና እነኚህ ስራውና የሚከፈለው ነገር ማች እንዲያደርግ አሁን ፓብሊክ ሰርቪስ ላይ ጥሩ ነገር ተይዟል ያንን አግሬሲቭ ይዘን ይዳላል በተቻለ መጠን ተቋሙ ጥራቱን የጠበቀ ጄኑን የሆነ አገልግሎት የመስጠት ሂደት ስሙንም አስጠብቆ እንዲቀጥል በየጊዜው ቴክኖሎጂን ያዘመነ እንዲሄድ ኮሚትመንት ወስደናል ይሄን እናረጋግጣለን መልካም በጣም ጥሩ ቆይታን ያደረግነው አቶ ደገቶ ኩምቤ የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ለነበረን ቆይታ በጣም አመሰግናለሁ እኔም በጣም አመሰግናለሁ ተመልካቾቻችን የዛሬው ዳጉ ይታችን ይህን መስራት ከዩቲዩብ ጋር ተመስገን እንዳለ ነበርኩ ሰላም